እንደምን ሰነበታችሁ እንደምን አላችሁ ጥሪውን አክብራችሁ ለመጣችሁ በሙሉ ምስጋናችን ይድረሳችሁ። ዛሬ እንደምታውቁት ይሄ ሰላማዊ ሰልፍ ረጅም ጊዜ ነው የታቀደው። የምታውቁት ነው የምደግመውና በተለያዩ ምክንያቶች ዛሬ ሆኗል። እንደምታውቁት በርካታ ሰላማዊ ሰልፎች አሉ። ትልቁ ሰላማዊ ሰልፍ እንግዲህ አሁን በኋላ የቀድሞ መንግስት ነው የሚባለው እሱን ለመደገፍ የመጡ ናቸው የትራምፕ ደጋፊዎች። ያ ነው ትንሽ ብዙ ሰው ግራባቸው ያለው። ለማንኛውም ግን የዛሬው የሰልፋችን ዓላማ ምን እንደሆነ በለምን ምክንያት እንደምንሰለፍ ከሰልፉ ባሻገር ደግሞ የምንሰለፍበትን ዋናው ዓላማ እንደዚህ ባለቀው ሰልፍ ነው በሚወጣው ወይስ ተባብረን የምንሰራው ስራ አለ እየተሰራ ያለ ነገር አለ። ለመሆኑ ይህን ጉዳይ የሚያስተባብሩ በመላው ዓለም በሰሜን አሜሪካ የተደራጁ አሉ ወይ? ምንስ እየሰሩ ነው? ድርጅታቸው ውስጥ ጥንካሬው ስፋቱ በሁሉም መልክ ምን ይመስላል የሚለውን ዘርዘር አድርጎ በተወሰነ ደረጃ ወንድማችን ተመስገን ያስረዳናል። ብዙዎቻችሁ በሶሻል ሚዲያ እንዲሁም ደግሞ በቴሌቪዥን ምናምን የምትከታተሉ እና ይህን ያህል የተሰራውን ስራ ወይም ደግሞ እየተደረገ ያለውን ብዙ ላትገነዘቡ ትችላላችሁ። ከምን ጊዜውም በላይ በተለይ በኢትዮጵያ ውስጥ 40 ዓመት በአጭር ጊዜ ውስጥ ማለት እንደው ሌላውን ትቼ የኢትዮጵያ ፖለቲካ የፈለግነውን አይነት ብናሽ ነው በጣም ከባድ የሆነ አማራ ጠል የሆነ አማራን የሚያጠፋ ፖለቲካ ነው ሲፈጸም የኖረው። ብዙዎቻችን አማሮች ራሳችን አንደርስታንድ አላደረግነውም፣ አልገባንም ማለት ይቻላልና ቤታችሁ ሄዳችሁ ሆምወርካችሁ ይሁናችሁ። የመደብ ትግል ሲባል ማንንም ያነጣጠረው እንዲሁም የተለያዩ ነገሮች የብሔር ጭቆና ሲባል ማንንም ያነጣጠረው ብትፈልጉ ታገኙታላችሁ። የሚያሳዝነው ግን በእንደዚህ አይነት ነገሮች ሁሉ ውስጥ ኢቭን የአማራ ልጆች ተሳታፊዎች ናቸው። ብዙዎቹ አንደርስታንድ ያደረጉትም አይመስለኝም አሁን ወደኋላ እየመረመርን ስናየውና አሁን ግን እንዲህ በቃላት ከምገልጸው ያለፈ ግድያ ብቻ አይደለም፣ በጣም በተጠና ያገዳደል ስልቱ እንደ ሙዚቃ እንደ መጽሐፍ ድርሰት በተደረሰ አሰቃቂ የግድያ አይነት ነው እየተገደለ ያለው የአማራ ማህበረሰብ። በየቦታው የሚደረጉትን ግድያዎች አይታችኋል። የመጨረሻው ምናልባት ወደኋላ ብዙ ስንነጋገር ታውቃላችሁ። አሁን ማይካድራ የተደረገውን ግድያ ስትመለከቱ ለዘመናት ለዚህ 40 ዓመት በተለይ ደግሞ ላለፉት 30 ዓመት በኢትዮጵያ ውስጥ ይደረግ የነበረውን ግድያ ማን ማስተር ማይንድ ሆኖ ይመራው እንደነበረ የማይካድራ ግድያ ቁልጭ አድርጎ የሚያሳያችሁ ይመስለኛል። ለዚህ ነው ወይ በትግራይና በጎንደር ክፍለ ሀገር ወሰን በአንድ ቀን 600 ሰው በተደራጀ መልክ አንተ ገሌን ግደል አንተ ገሌን ግደል ስትገለው በዚህ መልክ ነው ተብሎ በምን ዳምር ዱብዳ የተበሳጨ ሰው ያደርገዋል ብላችሁ ልትገምቱት አይመስለኝም። ይሄ በደንብ ቀደም ብለው የተዘጋጁበት አሳይመንት የተሰጣቸው ማን ምን እንደሚያደርግ በደንብ አቀነባብረው እየመሩ ያሉ ኃይሎች መኖራቸውን ያሳያል። ያለፉትንም ግድያዎች ብታያቸው ራንደም አይደሉም፣ ድንገት አይደሉም፣ የተናደደ ሰው አይደለም የሚያደርጋቸው ወይም እንደዚህ እንደምታዩት የተበሳጨ ሰው ሰልፍ ወጥቶ ያገኘውን እየገደለ አይደለም። እንዴት እንደሚገል አሰልጥነውት በምን መግደል እንዳለበት አሳይተውት ማንን እንደሚገል ነግረውት አደራጅተውት አዘጋጅተውት ኢንቲሚዴሽን ነው፣ ማሸማቀቅ ነው፣ ቀና እንዳንል ነው። እንዲያውም አማራ በእውነት ከግድያው ባሻገር ቢፈራው እኔ እንደሚመስለኝ የአማራ ነኝ እንዳጋጣሚ ሆኖ ጠቅላላ ምናምን የሁሉ አማራ ነው። ምንም አይነት ነገር የለኝም። አም ፕራውድ ኦፍ ኢት ማፍርበት ነገር አይደለም። ግን አንድ ነገር የሚሰማኝ ምንድነው ከግድያው ይልቅ አሸማቀው አማራነቴን ወይም እኔነቴን እንድጠላ ከሚያደርጉኝ ይልቅ ኢትዮጵያን የካድኳት እየመሰለኝ በአማራነት ያላደረኩት ነገር ነው የሚቆጭኝ። ያ ነው እንደውም በጣም የሚያቃጥለኝ ያ ነው እንጂ የእነሱ ግድያ ነው የሚያስፈራራኝ፣ የእነሱ ኢንቲሚዴሽን አይደለም። ለዘመናት ነው ኢትዮጵያን ከምክዳት ከምወርድ ወደ ጎጥ ከምገባ ወደ ብሔር ከምሄድ እያልኩ ያ ነው አእምሮዬን በጣም የሚገዛው እንጂ ይሄ ኢንቲሚዴሽን ይሄ ግድያ ተደራጅተን አስበን ባንድ ቀን የሚያስፈራው ጉዳይ አይደለም። የሚያስፈራው እነሱን መሆን ነው። የሚያስፈራው እነሱን መሆን ብቻ ነው እውነት ለመናገር ከሆነና የዚህ አይነት ነገር እየተፈጸመብን ያለው። ለማንኛውም ምን እየተደረገ ነው? ወደፊትስ ምን ያስፈልጋል? ተመስገን የዚህን ሰልፍ ዓላማ ዘርዝሮ ያስረዳናል። በነገራችን ላይ ተመስገን የመጣው ከኖርዝ ካሮላይና ነው። እሺ አመሰግናለሁ አበኝ።
እንደምን አረፈዳችሁ በድጋሚ እንኳን ደህና መጣችሁ። በእንደዚህ ሁኔታ የህዝባችንን ድምፅ ለማሰማት ተመስገን መክሱ ባላለው ከሻርለት ኖርዝ ካሮላይና ነው የመጣሁት። የዚህ ሰልፍ አስተባባሪ አባል ነኝ። በግብረ ኃይል ደረጃ የተቋቋመ የአማራ ማህበረሰብ ድርጅቶችና ሲቪክ ማህበራት በጋራ የፈጠሩት ታስክ ፎርስ ነው ይሄንን ሰልፍ በዋናነት የጠራው እና ያዘጋጀው። ይሁንና የአማራ ማህበራትን ያዘጋጁት ቢሆንም በኢትዮጵያ ማዕቀፍ የሚንቀሳቀሱ በሀገራችን ጉዳይ ላይ ንቁ ተሳትፎ የሚያደርጉና ለወገናቸው የሚቆረቆሩ ሚዲያዎች፣ ግለሰቦች፣ ልዩ ልዩ ስብስቦች በህብረት ከኛ ጋር ይህንን ሰልፍ በማዘጋጀት ትልቅ ትብብር አድርገውልናል። በዚህ ሂደት ውስጥ እንግዲህ ይሄንን ሰልፍ ለማዘጋጀት ያለፉትን 3 ሳምንታት ነው እንቅስቃሴ ስናደርግ የነበረው። ዋናው በሂደት ውስጥ የተማርነው ነገር የአማራ ህዝብ ጭፍጨፋ ጉዳይ መላ ኢትዮጵያውያንን የሚቆረቆርና የሚያዝመት ያለፈው 3 ሳምንት የተሰራው የሚዲያ ቅስቀሳና በህዝብ ጭፍጨፋ ጉዳይ ግንዛቤ ለመፍጠር የሰራናቸው የህዝብ ስራዎች በአጠቃላይ ያሳዩ ነገር ኢትዮጵያውያን ኢትዮጵያ ውስጥ የተፈጸመ ባለው የዘር ጭፍጨፋ ምን ያህል እንዳዘኑና ጉዳዩንም ምን ያህል እንደሚረዱ ለመታዘብ ችለናል። እንግዲህ ሁላችሁም እንደታዘባችሁት የዚህ ሰላማዊ ሰልፍ መሪ ቃል ስሎጋኑ መንግስት መር ስርዓታዊ የዘር ጭፍጨፋ ይቁም ነው የሚለውና እሺ ይቅርታ ለተፈጠረ ችግር። የሰላማዊ ሰልፉ መሪ ቃል መንግስት መር ስርዓታዊ የዘር ጭፍጨፋ ይቁም ነው የሚለውና ብዙዎች በዚህ መሪ ቃል ከ3 ሳምንት በፊት ይሄንን ዘመቻ ስንጀምር ግራ መጋባት አሳይተው ነበር። ምክንያቱም መንግስት መር ሲባል ስርዓታዊ ሲባል ምንድነው? ስለ ዘር ጭፍጨፋው ብዙ ሰው ግንዛቤ እንዳለው እናውቃለን። የተለያዩ ሚዲያዎች ይዘግቡታል። ነገር ግን መንግስት መር እና ስርዓታዊ የሚለው ነገር በደንብ የተገለጠ ስላልነበረ እሱ ግራ መጋባት እንዳለ ታዝበናል። የግራ መጋባቶቹ ምንጭ 2 እንደሆኑ ታዝበናል። የመጀመሪያው የዶክተር አብይ አስተዳደር የዘር ጭፍጨፋውን አድበስብሶና በሌላ 3ኛ ወገን ብቻ እንደ ተፈጸመ አስመስሎ ለማለፍ የሚያደርገው የተቀናጀ የወንጀል ክህደት ዲናያል ስራ ነው። ሁለተኛው ያንን ግራ መጋባት የፈጠረው ኢትዮጵያ የምትመራበት ህገ መንግስቱ የተቀዱ ልዩ ልዩ አዋጆች፣ ህገ መንግስቱ ያቋቋማቸው የአስተዳደር ክልሎች ያረቀቋቸው የመተዳደሪያ ህግጋት በህገ መንግስቱ መሰረት ህጋዊ ሆነው የተመዘገቡና እንደ ህወሓት ኦነግ አይነት ድርጅቶች በአጠቃላይ ከህወሓት የጫካ ማኒፌስቶ የተቀዳውን ህገ መንግስት እንደ መቃወሚያ መሰረት እንደ መደገፊያ ምሰሶ ያደረጉ ጸረ አማራና ጸረ ኢትዮጵያ የስርዓቱ ውጤቶችን ምንነት በሚገባ ካለመረዳት ነው። እነዚህ ሁለቱ የመንግስት መርና ስርዓታዊ ነው የሚለውን ጉዳይ ህብረተሰቡ ለመረዳት እንዲቸገር ያደረጉ 2 ምክንያቶች ናቸው። የዚህም ሰልፍ ዓላማ በዋናነት እነዚህን ጉዳዮች ማብራራት፣ ዝምታውን መስበር፣ ኢትዮጵያ ውስጥ እየተፈጸመ ያለው የዘር ጭፍጨፋ እንዲሁ የማይታወቅ አካል እየመጣ የሚፈጽመው ሳይሆን በትክክል የሚታወቅ አካል መንግስትን ጨምሮ የሚታወቅ አካል የሚፈጽመው ድርጊት ነው። እንግዲህ ሰልፍ የወጣ ነው ስለተፈጸመው የዘር ጭፍጨፋ ብቻ አይደለም። ትናንት ስለሆነው ከትናንት ወዲያ ስለሆነው እሱን ልናውቅ ስለማዘን ብቻ አይደለም የወጣ ነው። እንደ ህዝብ እንደ ሀገር ከፊታችን የተጋረጠው አደጋ ከፍተኛ ስለሆነ ስለሱም ልንጮህ ነው።
ስለሱ ስንጮህ ደግሞ የመጀመሪያው ነገር ማን ነው የዘር ጭፍጨፋውን እየፈጸመው ያለው የሚለውን ነገር በግልጽ ልንነጋገር ይገባል። ይሄንን ዝብታ ነው ልንሳብ የወጣ ነው። መንግስት በዚህ የዘር ጭፍጨፋ ውስጥ ተሳትፏል የምንለው አራት ነገሮች አሉ። እነሱንም እንዘረዝራለሁ። አንደኛው ዶክተር አብይ አስተዳደር የዜጎችን የደህንነት የመጠበቅ ቀዳሚ ስራውን ባለመስራቱ፣ ይሄ ለሁላችንም ግልጽ የሆነ ነገር ነው። ሁለተኛው ምክንያት ዶክተር አብይ የሚመሩት ኦህዴድ አሁን የኦሮሞ ብልጽግና የሚባለው ድርጅት ጽንፈኛ የሆነ አባላትን በማሰልጠን በማስታጠቅ በፋይናንስና ሎጂስቲክ በመደገፍ ስለሚሳተፍ ይሄንን እንግዲህ በመረጃ ሁላችሁም የምታውቁት ነገር ነው። ሶስተኛው የመንግስት መዋቅርና በተለያየ ደረጃ የሚገኙ የመንግስት አመራሮች በጭፍጨፋ ውስጥ ቀጥታ ተሳትፎ ስላላቸው ነው። ከድምፃዊ ሃጫሉ ሞት ተከትሎ የተፈጠሩትን ጭፍጨፋዎች ተከታትላችሁ ከሆነ በበርካታ የኢትዮጵያ ሚዲያዎችን ሲዘገቡ እንደነበረው በዛ ጭፍጨፋ ውስጥ በመንግስት መዋቅር ውስጥ የመንግስት ኃላፊነት የሚሳተፉ ሰዎች በዘር ጭፍጨፋ ውስጥ የቀጥታ ተሳትፎ ነበራቸው። አራተኛው ምክንያት መንግስት በዚህ የዘር ጭፍጨፋ ውስጥ ተሳትፎ ያደርጋል የምንልበት ዛሬ ደግሞ ወጠን ዝምታውን ልንሰብር ይገባል የምንለው ጉዳይ የዘር ጭፍጨፋውን ተራ የእርስ በርስ ግጭት ለማስመሰልና የወረደ የሳስክስ ጨዋታ በመጫወት ከዶክተር አብይ ጀምሮ እስከ ታች እስከ ቀበሌ መዋቅር ድረስ ጉዳዩን ትኩረት እንዳያገኝና በጄኖሳይድ ሂደት ውስጥ አንዱ ክራይም የምንለው የዲናያል ነው። የወንጀል ፈጻሚዎችንና የወንጀሉን ሁኔታ ማግኒቲዩድ መካድ ነው። ያንን ሂደት ተፈጽሟል። ያንን ነገር ለማስፈጸም በመንግስት መዋቅር ደረጃ ቀደም ብዬ እንደገለጽኩት ከጠቅላይ ሚኒስትሩ ጀምሮ እስከ ቀበሌ መዋቅር ድረስ የተሰራ ቢሆን ከዛም ባሻገር በዚህ በውጭ ሀገር በተለይም በዚህ በሰሜን አሜሪካ ኢትዮጵያ ውስጥ ለአማራ ሕዝብ ላይ እየተፈጸመ ያለውን የዘር ጭፍጨፋ ተራ ግጭት ነው የሚለውን ነገር ለማስተጋባት በተቃውሞ ኃይል ውስጥ ተሰልፈናል የሚሉ ኃይሉም እነዚህን ጉዳይ ሲያስተጋቡት ነበረ። በተለያየ ጊዜ ታዝባቸዋል ብለን እናስባለን። ያንን የሚያክል የዘር ጭፍጨፋ ኢትዮጵያ ውስጥ እየተካሄደ ሞንታሪቦ ይዘው ወጥተው የዶክተር አብይ መንግስትን የመደገፍ መብት አላቸው። ነገር ግን በአማራ ህዝብ ላይ የተጨፈጨፈውን የተፈጸመውን የዘር ጭፍጨፋ ተራ ግጭት በማስመሰልና የወረደ የእርስ በርስ ግጭት ለማስመሰል ከጠቅላይ ሚኒስትሩ የሰሩትን ስራ ለማስተጋባት እየተሰራ ይገኛል። ስለዚህ የዚህ ሰልፍ ዓላማ እነዚህን አራት መንግስት ድርሻ የወሰደባቸውን የዘር ጭፍጨፋ አካላትን ማጋለጥ ከዛም ባሻገር በተለይም ደግሞ አራተኛውን የዘር ጭፍጨፋ እየተፈጸመ መሆኑን ለማስተዋወቅ ፈጻሚዎችንም በስማቸው መጥራት ነው። የዶክተር አብይ መንግስት በሂደቱ ውስጥ ተሳትፎ አለው ስንል የጽንፈኞቹን ድርሻ ረስተነው አይደለም። ኦነግ፣ ህወሓት በመነሻውም ያለፉትን 50 ዓመታት ኢትዮጵያን ሲያሸብሩ የኢትዮጵያን ሲጨፈጭፉ በተለይም ደግሞ አማራው ላይ ከፍተኛ የሆነ የዘር ጭፍጨፋ ሲፈጽሙ የኖሩ የቆዩ አሸባሪ ድርጅቶች ናቸው። እነሱንም ልናወግዝ ነው የወጣ ነው። እንግዲህ ስለ ብዙዎቹ ስላጎናችን ታያቸዋላችሁ። የምናስተጋባቸው መልዕክቶች ከመንግስት ጋር የተገናኙ ናቸው፣ ከህወሓት ጋር የተገናኙ ናቸው፣ ከኦኤልኤፍ ጋር የተገናኙ ናቸው። እነዚህ የመንግስት አካላትም ሆኑ የፖለቲካ ድርጅቶች በተለይም የፖለቲካ ድርጅቶቹ ህጋዊ ሆነው በኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች የሽብርተኛ ድርጅቶች መሆናቸውን እያወጅን ነው። የኢትዮጵያ መንግስትም በዚህ ጉዳይ ላይ እርምጃ እንዲወስድና በአሸባሪ ዝርዝር ውስጥ እንዲገቡ እንጠይቃለን ማለት ነው። ከህወሓት ጋር በተገናኘ ራሱን የትግራይ ነጻ አውጪ ድርጅት ብሎ የሚጠራው የባንዳ ስብስብ አማራን እንደ ጠላት ፈርጀው ኢትዮጵያን የማፍረስ ተልዕኮ ይዞ ከ4 አስርት ዓመታት በላይ ከራሱ ከእውነትና ከህዝብ ጋር ተጣልቶ አጥፍቶ መጥፋትን መርሁ ያደረገና ሌሎችንም እንደ ኦሮሞ ነጻ አውጪ ግንባር አይነት ሰው ከመሆን ተራ የወጡ ነፍሰ በላ ስብስቦችን በራሱ አምሳያ በመፍጠር ኢትዮጵያን አሁን ለደረሰችበት አለመረጋጋት እና የትርምስ ቀጠና እንድትሆን ማድረጉ የማይካድ ሀቅ ነው። ይህም አልበቃ ብለው በህዝባችን ትግል ተሸንፈው መቀሌ ከመሸገሙ በኋላ በአማራ ህዝብ ላይ የዘር ማጥፋት ወንጀልን ከተተኪዎቹ ጋር ቀጥሎበታል። የዚህ ሰልፍ ዝግጅት ከተጀመረ በኋላ አሸባሪ ህወሓት በኢትዮጵያ ህዝብ ላይ ጦርነት ጀምሯል። የሰሜን ዕዝ ላይ ጥቃት በመፈጸም የአማራ ጦር መሪዎችን እና የጦር መኮንኖችን ረሽኗል።
ለኢትዮጵያ ታማኝ ይሆናል ብለው በገመቱት ወታደር ላይ ሁሉ እርምጃ ወስደዋል። በማይካድራ ከ500 በላይ በሆኑ ንጹሃን የአማራ ገበሬዎች በመጨፍጨፍ የጦር ወንጀል ፈጽመዋል። ትናንት ማታ ባህር ዳርና ጎንደር ከተማ አቅራቢያዎች ከሰሜን ዕዝ በዘረፉት ሚሳኤል የድብደባ ሙከራ አድርገዋል። እነዚህም ባንዳዎች ከጫካ ዘመናቸው ጀምሮ ሲታገላቸው የኖረው መላው የኢትዮጵያ ሕዝብ የትግራይ ሕዝብን ይጨምራል። ይሄ የማግኒቲዩዱ ሊለያይ ይችላል እንጂ ኢትዮጵያውያን ሁሉ ህወሓትን ከተፈጠረችበት ጊዜ ጀምሮ ሲታገሉት ነው የኖሩት። አሁን በሚደረገው የመጨረሻው ፍልሚያ አሸናፊ ሆኖ ወንጀለኞችን ለህግ እንደሚያቀርቧቸው ሙሉ ተስፋ አለን። ይህንን ካልኩ ዘንዳ እንግዲህ ለአራት አካላት መልእክቶች ይኖሩኛል። እነሱን ላቅርብና ላጠናቅ። አንደኛው ለኢትዮጵያ መንግስት ነው። ከህወሓት ታጣቂ ቡድን ጋር የሚደረገው ጦርነት የህወሓትን መዋቅር እንዳይመለስ አድርጎ የሚቀብር በአማራ ህዝብ አማራ ማህበረሰብ እንዲሁም በጅምላ በነፍጠኝነት ተፈርጀው ለጥቃት የተጋለጡ አማርኛ ተናጋሪ ሌሎች ኢትዮጵያውያን ተገቢውን ጥበቃ አግኝተው ከጥቃት ሰቆቃን ወጥተው መኖር እንዲችሉ ደህንነታቸውን የሚከታተል ኮሚሽን መንግስት እንዲያቋቁም እንጠይቃለን። Freedom for the Ethiopians! Freedom! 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 Bring them all here to America! Freedom! ይህ የሚቋቋመው ኮሚሽን የራስ የሆነ የአደጋ ጊዜ ማቆሚያ መንገዶች ዘርግቶ የመንግስት ታጣቂዎች ህዝብን ከጥቃት ለመከላከል እንዲችሉ የማሰማራት ስልጣን ያለው በተግባር ውጤት ማምጣት የሚችል እንጂ ሰላም ሚኒስቴር ተብሎ ተዋቅሮ ምንም አይነት ሰላም ያስጠብቅ እንዳልቻለው አይነት ኮሚሽን እንዳይሆን አጥብቀን እናስጠነቅቃለን። ሁለተኛ፣ የተከበርከው የአማራ ህዝብ ሆይ ላለፉት 4 አስርት ዓመታት እንዳደረከው ህወሓትን ለፍርድ ለማቅረብ የሚደረገውን መራር ትግል አጠናክረህ እንደምትቀጥል እናምናለን። በተመሳሳይም ለህልውና የዘወትር አደጋ የሆኑት ህወሓትና ግብረአበሩ ኦነግ በሽብርተኝነት እንዲከሰሱ አምረህ እንድትገፋበት እናሳስባለን። በተለያዩ የሀገራችን ክፍሎች የሚኖረው የአማራ ህዝብ ሆይ ከተቃረጠብህ የህልውና አደጋ ለመዳን ከራስህ በቀር አማራጭ እንደሌለ በመገንዘብ ራስህን እንድታደራጅ ራስህን በንቃት እንድትጠብቅ ካደራ ጋር እናሳስባለን። ሶስተኛ፣ ለተከበርከው የኢትዮጵያ ህዝብ አባቶች ጠብቀው ያቆያት ሀገርህ ኢትዮጵያ አደጋ ውስጥ ናት። ያለፉት 5 አስርት ዓመታት ያመሳት የተዛባ የብሔር ጭቆና ትርክ ሀገራችንን ሊያፈርሳት ጫፍ መድረሱን ልናሳስብህ እንወዳለን። ይህ ሰዓት ለማንም የዝምታ ጊዜ አይደለም። በሀገርህ ጉዳይ በንቃት እንድትሳተፍ መሪዎችን አምባገነን ከሚያደርግ ጭፍን ድጋፍ እንድትቆጠብ እንጠይቃለን። የኢትዮጵያ መሰረታዊ ችግር የሚቀዳው ሁሉንም ኢትዮጵያዊ አገር አልባ ያደረገውና ማናችንንም እንደዘጋ ከማያውቀን የኢትዮጵያ ህገ መንግስት ስለሆነ የህገ መንግስት ለውጥ ትግልህን አጠናክረህ እንድትቀጥል እንጠይቃለን። ለዓለም አቀፉ ማህበረሰብ ኢትዮጵያን ያለችበትን ሁኔታ እጅግ አሳሳቢ መሆኑን በመገንዘብ በተለይም ልዩ ጥበቃ ለሚያስፈልጋቸው በተለየ የአደጋ ክብ ውስጥ የሚኖሩ ወገኖቻችንን ከተጋረጠባቸው የህልውና ፈተና ለመታደግ የተባበሩት መንግስታት ጨምሮ ሌሎችም ዓለም አቀፍ ድርጅቶች በአስቸኳይ እርምጃ እንዲወስዱ እንጠይቃለን። እሺ፣ በጣም አመሰግናለሁ። ቀጥተው ወደ ቀጣይ ፕሮግራሞች ነው የምንሄደው። ቀደም ብዬ እንደተናገርኩት ይሄንን ሰልፍ ያዘጋጁት የአማራ ማህበረሰብ ድርጅቶችና የሴት ማህበራት በጥምረት የፈጠሩት ታስክ ፎርስ ሌሎችንም በኢትዮጵያ ማዕቀፍ የሚንቀሳቀሱ ድርጅቶችንና ስብስቦችን በማስተባበር ነው። ሌሎቹን በዚህ ሂደት ውስጥ ተሳታፊ የሆኑ ግለሰቦችን የምንጋብዝ ይሆናል። መልካም ቆይታ። አመሰግናለሁ። እሺ፣ ተመስገን አመሰግናለን። Thank you ተመስገን። For those of you who don't speak Amharic, our program here today is to expose the genocide that's happening on ethnic Amharas in Ethiopia, as well as to denounce the TPLF and OLF acts, horrendous acts, killing civilians in mass. You're here to basically a funeral for 750 or more people that just got killed in the last month alone. So we want the world to know that the Amharas are targeted just because of their ethnicity and their religious beliefs in Orthodox Christianity. Next, our guest is Tedros Tirfe. He's the chairman for Amhara Association in America. Please stay with us and thank you again for coming.
Thank you, Liu. Good morning, everyone. Thank you for coming to this event. As Liu said, my name is Teodros Terfe, and I am the chairman of Amhara Association of America, one of the organizers of today's protest. I have been in America most of my life, and I have never participated in a protest, much less helped organize one. However, after witnessing the massacre of innocent Amharas in Shashimene, Arsi, Matakel, Guraferda, Wallaga, and now in my Kadra Wolkai, I had no choice but to come out and loudly say, enough, enough is enough. Thousands of men, women, children, and babies butchered, many while they slept. This is not the Ethiopia I grew up hearing about from my parents, grandparents, and community. We have went from a proud country that provided sanctuary to people fleeing persecution, leading the African independence movement, and defending our sovereignty from foreign invaders, to harboring terrorists and rapists within our borders. So how can we have allowed Tigray People's Liberation Front, or TPLF, to terrorize Ethiopians for over 30 years? How can we have allowed Oromo Liberation Front, or OLF, to terrorize Ethiopians for just as long? We should not tolerate TPLF, OLF, or any anti-Ethiopian element within the Ethiopian borders any longer. Our people and country have suffered enough because of these hate groups. How can we tolerate the government's refusal and failure at the federal, regional, and local levels to protect innocent, vulnerable Amharas? Can you imagine over 500 innocent Amharas murdered by knife and machetes and strewn like trash across town simply because of their identity? What do we tell their children, their husbands and wives, their brothers and sisters, their parents? How do we explain such evil? For how long are we going to tolerate these groups and incompetent leadership? What do we owe the victims of today's Maikadra and the Amhara victims in Wolkai over the past 40 years? What do we owe the victims of Walega, Guraferda, Matakel, Arsi, Shashimene, and the many other cities I haven't named where this type of injustice has occurred? We owe them justice. That is the least thing that we can do to these victims is owe them justice. We owe these innocent Ethiopians justice. This should serve as a turning point for Amharas and all Ethiopians. TPLF and OLF should be labeled as a terrorist organization and be brought to justice. There are some voices calling for negotiation. The worst alternative at this time is negotiating. Did we forget the Maklawi torture chambers? Did we forget the massacre of peaceful protesters in 2016 and 2005? The corruption, the division, the ethnic federalism. Did we forget the death of thousands of Ethiopian soldiers from the Northern Command by their own comrades? Treason of the highest order. Our condolences go out to the families of these fallen soldiers. They deserve an honorable death, fighting for their country and not betrayed by their own countrymen. Negotiating with TPLF will only take us back to more terror, more massacre, more instability, and more evil. We should say no to TPLF, and no to OLF, and no to genocide. Make no mistake about it. What TPLF committed in Maikadra is a war crime, and these criminals should be charged as war criminals. I was born in Homora, the place where there was intense fighting with TPLF this past week, and where many Amhara Fano fighters were killed to liberate this great historical city. The genocide of Amharas by TPLF began in Wolkai almost 40 years ago. It didn't start a few months ago. But after 40 years of struggle, these brave Fano fighters have liberated all of Wolkai from TPLF, from terror, from inhumanity, from un-Ethiopianism. When the fighting started, my family members in Wolkai and Gundar took up arms to liberate Wolkai. My parents and family members are calling daily to reach family and friends in the war zone. My family right now is feeling both triumphant and distressed at the same time. In 2016,
protests broke out in Gondar, Bahar Dar, and other cities and villages against the oppression of TPLF and freedom for Wolkite. These young peaceful protesters were chanting, Wolkite, Amara no, meaning Wolkite is Amara. Thousands were arrested, and on August 7, 2016, in Bahar Dar, 50 young Amara peaceful protesters were brutally gunned down by Agazi soldiers simply for chanting Amara, Wolkite is Amara. One of these young men who was killed on that day was Abebe Garamo, a young life snatched from his family, community, and Ethiopia for peacefully raising his concern. Abebe Garamo is a hero today. Though Abebe is not here to witness the liberation of Wolkite and freedom of our people, because of the bravery of the Amara final fighters, his dream of a free Wolkite has come true. The Wolkite identity question was what inspired the Amara movement in 2016. 4 years later, the Amara movement has established Amara organizations in every major city in America, Canada, Europe, Australia, Middle East, and Africa. The Amara movement is now communicating with US Congress, State Department, the international human rights organizations, and Western media to make sure our issues, our hopes and vision for Ethiopia is understood. We are educating policymakers on the real issues that Ethiopia is facing and providing practical solutions. It is because of our establishment and our network that the Maikadra massacre, the Walega massacre, the Metekel massacre, the targeted attacks in the so-called Oromia region in June and October 2019 are made aware to the international community and the US government. No longer are these massacres, these genocidal acts silent to the world again. Amara organizations in North America, Europe, Canada, and across the world are working side by side with Amara independent Amara organizations in Ethiopia to ensure they have a voice now and in shaping a strong Ethiopia in the coming future. Now, finally, after more than 40 years, Amaras and Wolkite will have a voice. All Ethiopians in Wolkite will have a voice. The Wolkite Amara Identity Committee has begun the process of administering Wolkite, Egeret, Aleb, Tomora, and Maikadra. And in a few days, we will witness the freedom of Raya and the freedom of all of Tigray. And finally, the demise of TPLF, an ethnic-based constitution that has no basis of fact or history. After the forceful annexation of Wolkite and Raya, tens of thousands of Amaras were displaced, disappeared, and killed. The genocide that started Wolkite against Amaras by TPLF was codified and implemented across the whole country. Since 1987, when TPLF took power in Ethiopia, tens of thousands of Amaras have been killed and disappeared. Till this day, we do not know what happened to the 2.5 million missing Amharas or the abducted Dembidolo students. So, though Amaras bore the brunt, TPLF terrorized all Ethiopians, displacing whole communities from their ancestral lands, if it meant they can line their pocketbooks by selling Ethiopia land to foreigners, killing parents in front of their children, raping and torturing. My first foray into learning about Ethiopia's politics was in 2003 with the massacre of the Anuaks. I vowed then that I needed to learn more and help make a difference with the opportunities I am afforded in America. The Ethiopian government was devoid of faith and morality under TPLF. All Ethiopians can attest to this horror. TPLF has also held the people of Tigray hostage by starting a war with the Ethiopian government. Now, hundreds are dying and almost 20,000 displaced because TPLF leaders refuse to stop fighting and face justice. Selfish and arrogance to the detriment of innocent Tigrayans. Now, it's time to finish the fight against TPLF and bring them to justice. Next is OLF, then the so-called militias in other parts of Ethiopia victimizing innocent Ethiopians. But how did we get here? How did we get into this predicament? There was hope and euphoria just 2 years ago with the selection, not election, of Prime Minister Abiy Ahmed. We had hope with the coming of Prime Minister Abiy Ahmed, we will see the ending of ethnic federalism and unite all Ethiopians towards a common cause and purpose and a strong vision of Ethiopia. We saw the beginning
We saw the hopes in the beginning with the release of prisoners, allowing political parties to form, and freedom of the press. But we quickly saw all those gains disappear, and the government returned to using similar tactics as the previous regime to silence critical voices. We have seen the entrenchment of ethnic federalism. We have seen the arrest of opposition political leaders such as Iskender Nega that are deemed a threat. We have seen the arrest of innocent journalists on false charges. We have seen ethnic attacks resulting in the displacement of nearly 3.9 million Ethiopians. We have seen in Addis Ababa, the Addis Ababa administration demolish homes of poor Ethiopians, leaving them with nothing. We have seen the negligence of leadership and the intelligence apparatus that failed to detect TPLF's treasonous plot to murder hundreds, possibly thousands of Ethiopian soldiers. We witnessed the displacement of nearly 800,000 Gedios. We witnessed the targeted attacks against Amaras, Gragas, Kimbatas, Orthodox Christians, and others. We have witnessed the government's failure to protect Amaras from these hate-filled groups. We have witnessed the government's refusing to take blame or be transparent about the massacres. We have witnessed the government appoint individuals to senior political positions who have hate for Amaras and make excuses for them. So in the end, what did we get? We got name changes of political parties, from EPRDF to Prosperity Party, from Ba'aden to ADEPA, to now Amara Prosperity Party. The same faces, same failed leadership, same ethnic federalism policy. Ethiopians, all of you who are here today, across the world who are watching this, and in Ethiopia, Ethiopia deserves better leadership, better vision, better future, better constitution that does not divide Ethiopians. Ethiopians, we should condemn ethnic cleansing and genocide. We should relegate this ethnic-based constitution to the history books, which has been the origin of genocide and ethnic cleansing. Ethiopians, all of you that are here today, it is time to be bold and fearless about Ethiopia's future. We have the fearless spirit of those final fighters who are proudly fighting with sandals, worn out shirts and pants to topple TPLF. Ethiopians, massacre of innocent Ethiopians should not be normalized. The division of our people in our country should not be allowed. The integrity of Ethiopia should never be compromised. Ethiopians, my cadre should never, ever, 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 ever be repeated again. Ethiopians, we should demand the best from government, from opposition, from ourselves, and not settle for less than what our people and our country deserve. Thank you. Thank you, Tedros. And next, I will have Dr. Shankut. Shankut, ወደዚህ እንድትመጣ እጠራሃለሁ። አመሰግናለሁ። ይሄንን ሰልፍ ያዘጋጃችሁት አራ ማህበር እና ደግሞ የተባበራችሁት በጣም ደስ ይላል። ደስ የሚለው ለእንደዚህ አይነት ነገር መውጣት ደስ የሚል ሆኖ ሳይሆን ይሄ ድርጊት እየተደረገ ለብዙ ጊዜ ተደረገ ለማለት እንኳን የሚሽኮረመም ማህበረሰብ በመሆናችን ነው እኛ አማሮቹ ማለት ነው። ስለዚህ የአማራ ማህበር በአሜሪካ በተለይ ደግሞ ቴዎድሮስ የታል ሰምታችሁታል? እንግሊዝኛ ነው የሚያወራው፣ ግን እንዴት ንዴቱ! እኛ አማርኛ እያወራን አማራው ሞተ ሲባል አይ አልሞተም የሚል አማርኛ ሊገባን ያልቻለውን እሱ ገብቶታል። ስለዚህ የልብ ቅንነትና የወገን መቆርቆር በጣም ተገቢና ደስ የሚል ነው። ልጆቻችሁ እንደ ቴዎድሮስ አድርጋችሁ ብታሳድጓቸው በጣም ደስ ይላል። ምክንያቱም ልጅ ይኖራችኋል ሁላችሁም። ይሄ ሀገር ደግሞ ያውጦ ስለሚያስቀረን እንደዚህ አይነት ልጆች ማውጣት በጣም ተገቢ ነው። በጣም አመሰግናለሁ።
አሁን ዛሬ እዚህ የመጣነው ለሁለት ነገር ነው ብዬ አስባለሁ። የመጀመሪያው በአማራ ህዝብ ላይ የሚደረገውን የዘር ፍጅት እንቃወማለን። አእምሯችንን በዚህ እንቃኘው። እስኪ አብረን እንበለው። በአማራ ህዝብ ላይ የሚደረገውን የዘር ፍጅት እንቃወማለን። ኧረ ወኔ! በአማራ ህዝብ ላይ የሚደረገውን የዘር ፍጅት እንቃወማለን። የመጀመሪያ እዚህ የምናሰማው ድምጽ ነው። ሁለተኛው ግን ተሸክመነው የምንሄድ የቤት ስራ ነው። በመላው ዓለም ላላችሁ አማሮች በተለይ ደግሞ እዚህ ላላችሁ በተለይ ደግሞ ተደራጀ ለምትሉ መደራጀት ተሻጋሪ ሐሳብ እንዳለው ላልተረዳችሁ አማሮች አሁን የቤት ስራውን አብረን እንለዋለን። በየቤታችሁ ያላችሁም በኢትዮጵያ ያላችሁም ይሄን አብራችሁት እንድንድሉ እንፈልጋለን። በአማራ ህዝብ ላይ የሚደረገውን የዘር ፍጅት እንቀለብሰዋለን። እንበለው እንደገና እንቀለብሰዋለን። እንቀለብሰዋለን። ይሄ ነው የቤት ስራው፣ ይሄ ነው። ጩኸታችን ወደ መቀልበስ ካልሄደ ተረት ተረት ነው። አሜሪካ መንግስት፣ የአውሮፓ መንግስት፣ የአብይ መንግስት የምናምን እሱ አያድነንም። የምንቀለብሰው ማንን? አማሮች ስሙ። ይሄን የዘር ፍጅት የምንቀለብሰው እኛ አማሮች ነን። እንደገና እንብለዋለን። በአማራ ህዝብ ላይ የሚደረገውን የዘር ፍጅት እንቀለብሰዋለን። እናመሰግናለን። አንድ ሁለት ፖይንቶች አሉኝ ሀሳብ ማስተላለፍ የምፈልገው። እንግዲህ ሁሉም ከዚህ በፊት ተናገሩት። ቴዎድሮስ በደንብ ተንትኖታል። ዘመነ ህወሓት ኢህአዴግ የአማራ ህዝብ የዘር ፍጅት ማጠንጠኛውን ህገ መንግስት፣ ማኒፌስቶ፣ የፖለቲካ ፕሮግራም አዘጋጅቶ ትውልድ አፍርቶ አማራን የሚገሉ እጆች፣ በአማራ ላይ የሚመዘዙ ምላሶች፣ በአማራ ላይ የሚያጠነጥኑ አእምሮች፣ ርኩስ አእምሮች ፈጥሮ ሄዷል። ተሳክቶለታል። በዛ ወቅት እንዳሉትም አማራ ወደ ስልጣን እንዳይመጣ፣ እንዳሉትም ኦርቶዶክስ ወደ ስልጣን እንዳይመጣ፣ እንዳሉትም ኢትዮጵያዊነት የሚባል መሰረት በሙሉ እንዲናድ አድርገዋል። ተሳክቶላቸዋል። ያን ይሄ ተሳካ ለውጥ መጣ ብለን አንድ ሰሞን ጭፈራ ውስጥ እንድንገባ ያደረገን የአብይ መንግስት ሲመጣ ደግሞ ዘመነ ኦዴፓ ብልጽግና የአማራው መገደል አይደለም በጣም የሚያናድደው አገዳደላቸው በማስ ከገደሉት በኋላ የሚያቃጥሉት፣ ካረዱት በኋላ እንደገና በዚህ አርደው እንደገና በዚህ የሚያርዱት፣ ካረዱት በኋላ ደሙን እጃቸውን የሚታጠቡበት፣ ለጣዖቶቻቸው የሚሰዉት። ውጊያው የኢኮኖሚና የፖለቲካ ትግል ብቻ አይደለም፣ ከዛ የዘለለ የመንፈስ ትግልም አለ። አማራው ግን ከመፍራቱ የተነሳ በምንም ነገር በሃይማኖቱ አይናደድ፣ በመንፈሳዊ ትግል አይናደድ፣ በታሪካዊ ማንነቱ አይናደድ፣ በነገስታት አባቶቹ ታሪክ አይኮራ። መሽኮርመም ነው በቃ መሽኮርመም። አይ እኔ እኮ ስልጣን ልትወስድ ነው ሲሉት ኧረ እኔ ለእሱ አይደለም የተደራጀው። እነሱ ትግሉን ያደረጉት በብዙ መልክ ነው። ስለዚህ ካገዳደሉ ሴቶቻችንን አባቶቻቸው፣ ወንድሞቻቸው፣ ባሎቻቸው ፊት የሚደፍሩ ነው የሆኑት። ካገዳደላቸው ህፃናት አርሲ ላይ የተደረገውን ነገር አንዱን ብቻ ብናይ ሰውየውን ሲያዩት የአማራ ቤት ነው፣ ሰውየውን አረዱት። ሲያዩት ሄደው መስቀል አንጠልጥሏል። ይሄማ ኦርቶዶክስ ነው ለካ በዚህ ሳይሆን በማጅሩ ረዳዋሉ፣ አረዱት። ቤቱ ሲገቡ የኢትዮጵያ ባንዲራ እንደዚህ በተንቆጠቆጠ የኢትዮጵያ ስዕል አለ፣ የኢትዮጵያ ካርታ አለ። ለካ ይሄ አምጥቶ እኛ ላይ የሚጭንብን ኦሮሚያ ላይ የሚጭንብን
ኢትዮጵያዊነትን ይሄ ነው። ቤቱን ከነ ቤተሰቡ ሬሳውን ጨምረው አቃጠሉት። ሰውየውን ስንት የገደሉት? ሶስት ጊዜ ነው የገደሉት። አሁን ብዙ አማራ አይ እኔ ክርስቲያን ነኝ ይላል። አይ እኔ ቤተ ክርስቲያን ነኝ። ብዙ አማራ አይ እኔ እንደው በኢትዮጵያዊነትም ቆምኩ ብትል፣ በክርስትናም ቆምኩ ብትል፣ በአማራነትም ያቃጥሉሃል። ስለዚህ አገዳደሉ ጠላትነቱ ከሰውነት በዘለለ የርኩስ መንፈስ ተልእኮ ያለው ነው። መንፈሳውያንን የምትሉ አማራዎች ይሄንን በደንብ እንድታስተውሉ ትፈልጋለሁ። ወደ ትግሉ ማዕከል እንዴትም ተደራጁ፣ በአማራ ተደራጁ፣ በኢትዮጵያዊነት ተደራጁ፣ በሌላ ምናምን ተደራጁ፣ ወደ ትግሉ ማዕከል። ይሄን ካልኩ በኋላ ያው ብዙ ተብሏል። በጅጅጋ የተደረገው በዩኒቨርሲቲዎች አልቀረ 50,000 አማራ ማሲቭ ጄኖሳይድ ኢንተሌክቹዋል ጄኖሳይድ የሚባለው ታውቃላችሁ። ልጆቹ እንዴት እንደታፈኑ ታውቃላችሁ። በአንድ ዩኒቨርሲቲ አልቀረም። በአሶሳ፣ በጅማ፣ በቦረሆሬ፣ በመቱ፣ በሐረማያ፣ በአክሱም፣ በአዲግራት፣ በደብረ ማርቆስ፣ በወሎ ኢቭን በአማራ ክልል ባሉ ዩኒቨርሲቲዎች። አሁን እነዚህ ልጆች ተመልሰው ደግሞ ይሄዳሉ ወደዛ። እግዚአብሔር ይወቅ። እንግዲህ በሲዳማ ክልል የሆነውን ታውቃላችሁ። ክልል በመጠየቅ አማራ ነው የሚገደለው። የጀዋር ተከበብኩን ታስታውሳላችሁ። ስንት ሰው እንዳለቀ። አብሮ የሚያልቀው ግን በአማራ ሰበብ አናሳ ነገዱ፣ ኦርቶዶክሱ፣ ማዕከሉ ግን አማራ ነው። ሰኔ 23 አንድ አርቲስት ሞተ ተብሎ የሆነውን ታያላችሁ። አንድ አርቲስት ሞተ። የአማራ ሕዝብ ግን ማለቅ አለበት። አይናደድም። ሚዲያው ኢቢኤስ በለው ኢቲቪን ተውት፣ የምናምን ሚዲያ በለው የምናምን አርቲስት አጫሉ በሞተ ጊዜ ይሄን እንዴት ነው ይሄ ሁሉ ህዝብ ለአንድ ሰው የሚያልቀው? ለዛውም እርስ በርስ በተደረገ ትግል በዛው በተደረገ የሞተ ሰውዬ አማራው የሚያልቅበት ምንድነው ምክንያት? አማራው አይናደድም። ስለዚህ ሲዘገብ ራሱ የአማራው ሞት ምንም ነው። አንናደድማ። መተከል ላይ የሆነውን ታውቃላችሁ። መተከል ላይ በጣም የሚገርመው ሙስሊም አማራ፣ ክርስቲያን አማራ ብዙ ጊዜ ምን ይላል? ይሄ ቤተክርስቲያን ይሄኛው የክርስትና እንትን ነው ጉዳይ ነው ይሉና እዚህ ጋር ሙስሊም አማራውንም ያርዱታል። አማራ መሆንህ ነው ዋናው ማዕከል የሆነው። ጉራ ፈርዳ ላይ የሆነውን ታውቃላችሁ። እኔ ጉራ ፈርዳ ላይ የሆነውን አንድ ነገር ብቻ ልንገራችሁና እዚህ ታሪኩን አቆማለሁ። ይሄኛው ብዙ ጊዜ ስለተተረከ ሙስሊም አማራዎች፣ ሙስሊም ክርስቲያን አማራዎች፣ ፕሮቴስታንት አማራዎች፣ ካቶሊክ አማራዎች ይሄን ታሪክ በደንብ እንድትሰሙ ትፈልጋለሁ። ጉራ ፈርዳ ላይ ከስንት ዓመት በፊት በብዛት ሙስሊም አማራዎችን ክርስቲያን አማራዎችን ሲያባርሩ ወደ 24 ቤተክርስቲያን ነበረ ያቃጠሉት ያፈረሱት ምናምንና አንድ ያሲን የሚባል አማራ ከምስራቅ ጎጃም እዛ ሄደ። በዛ በሄድኩበት ጊዜ ሳነጋግረው ስለነበረው ነገር ሲነግረኝ ምንድነው ያለው? ቤተክርስቲያኑን ሲያቃጥሉት ካህናቱ ዲያቆናቱ ለምንድነው ኡማይሉት? ለምንድነው ክርስቲያኑ ኡማይለው? እኔ ከሁሉም የሚያናድደኝ አለ ቤተክርስቲያኑ መቃጠሉ ሳይሆን የአማራ ቤተክርስቲያን ተብሎ መቃጠሉ ነው። ምንድነው ያለው? እንዴት ነው የገባው? ቤተክርስቲያኑ የክርስቲያኑ ቤተክርስቲያንን ብለው አይደለም የሚያቃጥሉ። የምን ቤተክርስቲያን ብለው ነው የሚያቃጥሉ? የአማራ ቤተክርስቲያን። ያሲንን ያናደደው ያሲን ሙስሊም ነው። ያናደደው ምኑ ነው? የአማራ መባሉን። አሁን አንዳንድ የአማራ ብሔረተኛ ነኝ የሚል እንከፍ ሞልቷል። ኦርቶዶክሱ ተጠቃ፣ ቤተክርስቲያን ተቃጠለች ሲባል ምን ይላል? የክርስትና ነገር አታንሱ። ያሲን ያስተምራችኋል። ያሲን ምንድነው ያለው? ቤተክርስቲያኑን ያቃጠሉት የአማራ ቤተክርስቲያን በመሆኑ እስካሁን ያንገበግበኝ። ምንድነው ያለው? የኔ ባለቤትነት አለ እዛ ቤተክርስቲያን ላይ ማለት ነው። ስለዚህ ያልገባው አማራ በጣም ብዙ ነው። ወዲህ ይወላገዳል፣ ወደዛ ይወላገዳል፣ በዚህ ጋር እንዞራለን። እየተገደለ ያለው አማራ ነው። ስቶፕ አማራ።
ጄኖሳይድ በቃ አማራን መግደል አቁሙ የአማራ የዘር ፍጅት መቆም አለበት እንቀለብሰዋለን ሚል የአእምሮ ውሳኔ ላይ መድረስ መቻል አለብን ኦኬ እንግዲህ አሁን የአማራውን ጄኖሳይድ ለመቀልበስ ምን ይደረግ አንዳንዶች መንግስት ምናምን ይላሉ መንግስት የሚባለው ነገር የአብይ መንግስት የሬሳ ኮታ የሚቆጥር ነው እሺ አልሰማሁም ነው የሚለው ነፍጠኛውን ሰበርነው ነው የሚለው እና ስለዚህ ይሄኛው መፍትሄ የሚሆን አይመስለኝም እና ሳያሰልስ በአማራ ህዝብ ላይ የተከናወነ ያለውን የዘር ፍጅት ማቆም የሚቻለው ቁልፉ የኢትዮጵያን ስነ መንግስት ለመውሰድ አማራውና እውነተኛው ኢትዮጵያዊ ሲወስን ነው የሚል እምነት አለኝ እንዴት መጀመሪያ አማራው ይተዋወቅ ይሰባሰብ ይደራጅ ተቋም ይመስርት አማራው ዳር ማለቱን ያቁም ኢትዮጵያዊ እውነተኛ ኢትዮጵያዊነት ላይ ነው የምንደራጀው የምትሉ አማሮችን በፍጥነት በእውነተኛው ኢትዮጵያኖች እየተመራረጣችሁ ተደራጁ ተሰባሰቡ ተቋም መስርቱ ይሄ ብቻ ሳይሆን ቅድም እንዳልኩት የአማራ ስነ ልቦና እንደገና መገንባት አለበት የአማራ ስነ ልቦና ያልገነባ የአማራ ሴቶችን ያልገነባ ትግል የትም አይደርስም ነገስታቶቻችንን ማክበር አለብን የነበሩ ነገሮቻችንን ማክበር አለብን ስለዚህ እነዚህ ላይ መሰራት አለበት የጋራ ድርጊት ፕሮጀክቶች እየተነደፉ አሁን የዚህ ያለው ስብስብ የጋራ ድርጊት ፕሮጀክት የአማራ ላይ የተአሰበውን ወንጀል ለመቀልበስ ደግሞ እንደዚሁ መንግስትነትን ለመያዝ የሚያስችል ፕሮጀክት ያስፈልጋል ህዝብን በስፋት በጋራ ማንቀሳቀስ አማራው እንዳልሰማ ነው የምነግራችሁ ሚዲያ የለም አንዲት አስራት የምትባል ተሞከረች እሷም አልሆነች አሁን የአማራ ሚዲያ የሚባል አለ እሱንም የሚረዳው የለም የተለያዩ ሚዲያዎች አሉ እነሱም የሚረዳቸው የለም ብቻ እንደዚህ አማራው ጋር ሬዲዮ እንኳን የለው ምንድነው እየተከናወነ ያለው እየሰማ አይደለም ራስን ተከላከል እንኳን ቢባል መስማት የሚችል ህዝብ ነው ግን መከላከልም የሚችል ህዝብ ነው ግን ሚዲያ የለምና ይሄን በጋራ ተንቀሳቅሶ ይሄን ነገር ተግባራዊ ማድረግ አዎንታዊ የትብብር መንፈስ ያስፈልጋል መገንባት ያስፈልጋል ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን በአሁኑ ሰዓት በዓለም አቀፍ ደረጃ የጄኖሳይድ ክስ ጀምራለች በነ ኮሎኔል ዳዊት የሚመራ የአማራ ድርጅቶች እየደገፋችሁ ነው አትደግፉ ሼር እንኳን አታደርጉላቸውም ጎፈንዳቸው እንደውም ሌላ ደግሞ ሌላ ክስ በጎን ለመጀመር የሚንቀሳቀሱ ሰዎች አሉና የትብብር መንፈስን ሌላው ጀመረው ላይ መስራትን ማወቅ አለብን ዝም ብሎ እኔ ላቡካው እኔ ልጀምረው ምናምን የለም እሱ ብቻ የትም አያደርስምና ሌላው እንግዲህ ምንድነው በመጨረሻ ሰዓት ላይ ኢትዮጵያ ስትድን ኢትዮጵያን መውረስ ስንችል ብቻ ነው ባስተማማኝ የአማራን ህዝብ ፍጅት የምንቀለብሰው የሚል የአእምሮ አስተሳሰብ ላይና ውሳኔ ላይ መድረስ ያስፈልጋል ኢትዮጵያ የቅድስናችን የአባቶቻችን መሰረት ነች እስላም ክርስቲያን ኢአማኝ ሳይል እግዚአብሔር ልጄ ያለው ህዝብ ነው እግዚአብሔር ልጄ ያለው ህዝብ ነው የሙስሊም ሊቃውንት የተራቀቁባት የፍትህ ሚዛን ያሉላት ኢትዮጵያ ብዙ የዓለም ነፃነት የጠማቸው ተምሳሌት አገር ነች ይሄንን አገር መልሶ በእጅ ማስገባት ይቻላል የአማራውንም ፍጅት ማቆም የሚቻለው የኢትዮጵያን ስነ መንግስት መውረስ ይቻል ነው ስለዚህ በአማራ ላይ እየተከናወነ ያለውን የዘር ፍጅት እንቃወማለን እንቀለብሰዋለንም እግዚአብሔር ኢትዮጵያን ይባርካት እዚህ ያላችሁትን ይባርክ ሁላችንንም ይባርክ እናመሰግናለን ዶክተር ሸንኩት እናመሰግናለን እስቲ ደግሞ እኛ ስናወራ ቆይተናል እናንተንም ደግሞ እናሳትፍ ኢትዮጵያ ውስጥ ወይም አማራ ክልል በሚባለው የጎሳ ፖለቲካ ውስጥ ሹምሽር ተደርጓል
ኢህአዴግ ሄዶ ደግሞ ፕሮስፔሪቲ ወይም የብልጽግና ፓርቲ መጥቷል። እስቲ ተረት የምታውቁ ጉልቻ ቢለዋወጥ ወጥ አይሰማም። ጉልቻ ቢለዋወጥ ወጥ አያጣፍጥም። የእኛ ችግራችን በጎሳ በብሔር የተቃኘው ህገ መንግስት ነው። ህገ መንግስቱ ወጥቶ አንድን ሰው እንደ ሰውነቱ በዜጋነቱ አይቶ ክብር የማይሰጠው መብትና ግዴታ የማይሰጠው የማይፈርድለት የማይፈርድበት ህገ መንግስት እስካልመጣ ድረስ የኛ ችግር አያልቅም። ስለዚህ ችግራችን ማን ነው? ችግራችን ማን ነው? ህገ መንግስቱ ነው። አሁንም ዶክተር አብይ ይህንን ሜሴጅ የምትሰማ ከሆነ ማስተላለፍ የምፈልገው ምን አለ? ኢትዮጵያውያኖች በተለይ አማራዎች አማራ ኢትዮጵያዊነቱና አማራነቱ ተምታቶበት አያውቅም። ኢትዮጵያውያኖችና አማሮች ላንተ ሊያግዙ ከጎንህ ሊቆሙ የሚችሉት ወዳጆች እንጂ ጠላቶች አይደሉም። ስለዚህ ይህንን በጎሳ የተቃኘ ህገ መንግስት ነቅለህ ጣልልን። አንድን ሰው እንደ ዜጋ የሚያይ ህገ መንግስት እንዲረቅ እንጠይቃለን። ትጠይቃላችሁ? ትጠይቃላችሁ? አዎ። አንድ ሰው ለ50 ደቂቃ ብቻ ነው ኮንሰንትሬት ማድረግ የሚችለው። ስለዚህ ቆማችሁ ሳትተኙብኝ በፊት የኔን እንደ ራሴ ያለውን መልእክት ላስተላልፍ። ስሜ ናንሲ ሊዲያ መሀፍ ይባላል። ከአማራ ከተወለዱ ቤተሰቦች ነው የተወለድኩት። አዲስ አበባ ነው ተወልጄ ያደግኩት። አብዛኛው ህይወቴን ውጪ ነው ያሳለፍኩት። ስለዚህ እኔም በሚመስሉኝ በአማሮች በአንድነት ለሚያምኑ ኢትዮጵያኖች ኢትዮጵያ ለሁሉም በእኩልነት መመራት አለባት፣ ለሁሉም ፍትሃዊ መሆን አለባት ለሚሉት እንዲሁም ኢትዮጵያን አሜሪካን በሆኑት ስም የማቀርበው 3 ጥሪ አለ። አንደኛ የዓለም አቀፍ ድርጅቶች ግለኛ የሆነ የዘር ማጽዳት የተፈጸመበትን የአማራውንም የሌላውንም ቢሆን ገብተው እንዲያጣሩ ጠይቃለሁ። ሁለተኛ አማራ ነኝ ኢትዮጵያዊ ነኝ የምትል ሁሉ አማራ ወንድ የለውም እንዴ? እስቲ ካላችሁ ድምጻችሁን አሰሙን። አማራ ወንድ የለውም? አማራ ወንድ የለውም? አማራ ጣይቶ የላትም? አለን። ስለዚህ በቃ ብለን ቆመ መታገል አለብን። አማራ ነኝ የምትል በኢትዮጵያዊነት ብቻ ነው ከኢትዮጵያዊነት ማማ አልወርድም የምትል ሂፖክራት ነህ ለኔ። አንድ ሰው በማንነቱ ሲሞት እንዴ ለበርማዎች አልጮህንም እንዴ? ጮህናል አልጮህንም? ለሶሪያዎች አልጮህንም? ታዲያ ለአማራ አልጮህም? አማራ አልሞተም? አማራ ሰው አይደለም? ስለዚህ አማራ ነኝ የምትል በትክክለኛ ኢትዮጵያዊነት አንድነት አምናለሁ የምትል ከዛሬ ጀምሮ ትግሉን እንድትቀላቀል እጠይቃለሁ። ሶስተኛ መጠየቅ የምፈልገው ኢትዮጵያን እመራለሁ የሚል በ4 ኪሎ የሚገኘው ህገ መንግስት ውስጥ ቤተ መንግስት ውስጥ የተቀመጠው የዶክተር አብይን መንግስት ነው የምጠይቅ። የዜጎችን ደህንነት ማስጠበቅ የመንግስት ቀዳሚ ኃላፊነት ነው። ስለዚህ የዜጎችን ደህንነት ማስጠበቅን በሌላው አታላክ። ኦነግ ሸኔ፣ ቲፒኤልኤፍ ሌላም የጉሙዙም የምትለው እነሱን ህግ ፊት ማቅረብ የመንግስት ኃላፊነት ነው። የአማራ ሞት ይብቃ። ወይ ፍረድ ወይ ውረድ፣ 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 ወይ ፍረድ ወይ ውረድ። ያ ነው የኔ ጥያቄ። Now I would like to say some things in English, just what I spoke. So the foreign media, just in case VOA is here and others are here, so hopefully they can keep it. My message to the United Nations as well as the international community. In a genocide, silence is complicit. The Amhara genocide has been happening. We've been calling for action, and I'm calling. My name is Nancy Lydia Mahathi. I'm ethnic Amhara. I'm Ethiopian American, and on behalf of the millions Amharas and Ethiopian Americans, I ask the international community to act. We want an independent international body to go to Ethiopia and investigate these allegations.
there is a war crime, ethnic cleansing, and genocide happening in Ethiopia. And those who are commuting, TPLF, OLF, Gumuz insurgents, Inkamat Committee, and others, we would like those who are inside the government and those who are in the government securities to face justice. They have turned blind eyes when thousands were massacred. That's my message for the international community. And to the Ethiopians and Ethiopian heritage, just because you don't speak Amharic, it doesn't make you any less than Ethiopian. Do not forget where you came from. You come out here and march for Black Lives Matter. Doesn't the Amhara lives matter? Doesn't the Ethiopians' life matter? So I challenge you to come out and shout for the Ethiopians, shout for the Amharas, shout for those who have been marginalized by ethnic federalism. The Ethiopian government, we know those who are leading the ethnic federalism have benefited from this business for 30 years. But ethnic federalism has now worked for the majority of Ethiopians. Has it worked for you? Yes. Has ethnic federalism worked for you? No. Has ethnic federalism worked for Ethiopians? No. What do we want? We want to end it. End ethnic federalism. And ethnic federalism. We want ethnic federalism to end. Prime Minister Dr. Abiy, we could be your allies. You don't have to take out the other side. Bring Ethiopia as one. Get rid of ethnic federalism and allow the international body to come and investigate these allegations, ethnic cleansing and genocide allegations. If you have nothing to hide, you should let them in. We want one Ethiopia. Our vision is an Ethiopia that's prosperous, but equal for all. What do we want? And ethnic federalism. We want equal rights for all. Equal rights for all. That's what we are asking. I thank you all for coming. If I didn't get a chance to talk to you again or say anything, I would really, really appreciate that you came. And please continue to speak up for our brothers and sisters. Thanks. እናታችን እዚህ ጋር አንድ ሁለት ቃል ለመናገር ፈልገዋል። እሳቸውን ልጣፈው ለዚህ እንትልን ታዲያ 14 ቀን ሙሉ ሰልፍ አለ ሲባል እንሰማለን። ምንድነው ታዲያ ያልመጡበት? ሁላችሁም ስትወጡ በሩን እያንኳኳችሁ ለምን እንሂድ አላላቻቸውም? ወይ ምንድነው ለብቻ ያመጣችሁት? ሰልፍ እኮ ነው፣ የሀገር ጉዳይ ነው፣ የኢትዮጵያ ጉዳይ ነው። ወይኔ ሀገሬ ኃይለ ማርያም ማሞን ጥሩልኝ ተብሎ ጋር እስቲ ራስ አበበን አረ ጎራው አረ ደኑ የወንዶቹን ስፍራ ሴቶቹ ይዘውታል። እስቲ ብቅ በሉ ከቡልጋ ከአንኮበር ይታያል እኮ አንኮበር የሚኒሊክ ሀገር ወረደኖ አረ ጎራው የሉም ወይ ባቄላ ምርቱ እንጂ ናምር ምክምሩ የጦር ደማሻገር ወይ ጅማና ጅሩ ወይ ቡልጋና ጅሩ ጥሩልኝ ይፋትን ጥሩልኝ ምንጃርን ጥሩልኝ አልቻልኩትም ምን አባቶቼን ሀገር ማንም ሲወረው ወንዱ ሴቱ ወጥቶ ድል እንዳደረገ ምን ነው ሬሳችን በሜዳ ላይ ቀራራችን። እናንተ ባካችሁ ይቆጫችሁ። ሬሳ እኮ ጅብ አይበላውም። በጣሊያን ጊዜ አባቶቻችን እንደዛ እየወረደባቸው ቆፍረው ቀብረው ሬሳውን እየተሸከሙ ሚሽጋቸው ድረስ ሄደው ነው። ወይኔ አይጠላ ጠባ ድመትን ጠራችው በገዛ ድግሷ ሰክራ ተኝታ። እግዚአብሔር ይስጥልኝ።
ወይ ዶክተር አብይ እንዲያስደረከን ሬሳችንን ለጅብ ለአሞራ አሰቀን ሙሴ ሙሴ ብለው ተቀብለው ነበር። ይህ ነው ሙሴነቱ ዶክተር አብይ። ለዚህ ነው እንዴ ለዚህ ያለው ለዛ እናታችን እናመሰግናለን። ሁላችሁም ስሜትን የሚነካ መልእክት ነው ለሁላችንም ነው። እኔ ኢትዮጵያ ላሉት አማሮች በፍርሃት ውስጥ የመኖር ነገሩ ቢኖርም ለ40 ዓመታት በአማራ ስነ ልቦና ቢሰራ ጫና ቢፈጠርበትም የመጣችሁበትን አትርሱ። የማን ልጆች እንደሆናችሁ አትርሱ። የአንድ ሰው ልጅ መብቱ ራሱን መከላከል ነው። አየር እንድትተነፍስ አይፈቀድልህም። የመጣብህን ጥቃት መሞከትም ሌላ እንዲፈቅድልህ አትጠብቅ። ገሎ መሞት አንድ ነገር ነው፣ ከሞቱ አሟሟቱ ይባላል። ስለዚህ ሁላችሁም ተደራጅታችሁ ራሳችሁን ጠብቁ የሚል መልእክት አለኝ። እዚህም ያላችሁትም ደግሞ እባካችሁ ተሳተፉ። ሪፕሬዘንታቲቮቻችሁ ጋር ጻፉ፣ ሴኔተሮች ጋር ደውሉ፣ የአማራ ድርጅቶችን ተቀላቀሉ እባካችሁ። የሚቀጥለው ከአስተባባሪዎች መካከል ሙሉ ጌታ አለ። አቤን ልስጠውና አቤ ከዛ በኋላ ሳትሰለችው እንደው አጠራጠር ያሉ የሚናገሩ ሰዎች አሉ፣ ማዳመጥ አለብን። ሙሉጌታ የሰሜን አሜሪካ የባልዳራስ ተጠሪ ነው። ይሄ ሰላማዊ ሰልፍ በጠቅላላ ያሉ የአማራ ድርጅቶች አንድ ላይ ሆነው እየሰሩ ያሉት የጠሩት ብቻ ሳይሆን በዲሲ ውስጥ እንደምታውቁት በኢትዮጵያ ጉዳይ ላይ ሰልፍ እናደርግ ነበር። አሁን ያው እንግዲህ የሆነውን ያህል ሆነን እዚህ ደርሰናል። ዛሬ በዲሲ ውስጥ ቀደም ብለን ይሄ ሁሉ ነገር ከመምጣቱ በፊት ኢትዮጵያዊነት ስሜት ባለው መልክ ሰልፍ እናዘጋጅ የነበረው ዛሬ አገር አድን ኮሚቴ በሚል ተቋቁሞ በዲሲ ውስጥ በርካታ የተለያዩ ሰዎች ያሉበት አገር አድን ኮሚቴ ተቋቁሞ ዲሲ የዚህ አይነት ስራዎችን ይሰራል። የዚህ ሰልፍ አንዱ አስተባባሪ የዲሲ አገር አድን ኮሚቴ ነውና ምስጋናቸውን ስጧቸው። በራሳቸው ገንዘብ በራሳቸው ነገር የምታዩት ሳውንድ ሲስተም አይቀር ብዙ ነገር የሚያደርጉት የዲሲ አገር አድን ኮሚቴ ነው። ዋሽንግተን ዲሲ የዲሲ አገር አድን ኮሚቴ ካሁን በኋላ የሚጠራቸው ሰልፎች፣ ስብሰባዎች ብዙ ዝርዝሬ ባስረዳችሁ ደስ ባለኝ፣ ግን ፕሮግራሜን ስለምትከታተሉ አቀርባቸውና እነሱ ያስረዷቸዋል። በእውነት ለኢትዮጵያዊነት የቆመ ድርጅት ነው። ሌላው ቪዥን ኢትዮጵያም የዚህ ሰላማዊ ሰልፍ ተባባሪ ነው። እንደዚሁ ቪዥን ኢትዮጵያ በጣም እናመሰግናለን። በሰሜን አሜሪካ እንደዚሁ የባልደራስ ኮሚቴ መቼም ጄኖሳይድን የማይቃወም ድርጅት ሊኖር አይመስለኝም እና ይሄን ሰልፍ ሁሉም ድርጅት እንዲቃወም መጥቶ አብረውን እንዲቆም እያንዳንዱ ተጋብዟል። ሪስፖንድ ያደረጉት ተገኝተዋል። በግልም በአክቲቪስትነት ደረጃ እየረዱ ካሉ የተለያዩ ሰዎችን ይዤላችሁ እቀርባለሁ። እስኪ መጀመሪያ ሙሉጌታ ከባልደራስ፣ ከዛ ዶክተር ፍጹም ይሄን ኮዝ በእውነት በከባድ ደረጃ የሚያግዝ ወንድም ነው። እሱም በተከታታይ ይዤላችሁ እቀርባለሁ። ሙሉጌታ ወደዚህ ና። አሁን የተናገሩትን እናት አይታቸዋል። ልብ ልትሉ ይገባል። እነሱና የእነሱ አባቶች ሰርተው ያስቀመጧትን ሀገር በነፃነት እየኖርንባት፣ የሚቆጨኝ ግን እንደነዚህ አይነት እናቶች በህይወት እያሉ በእኛ ምንም አለማድረግ ተዋርደን ለማየት ሲችሉ፣ ተንቀን ለማየት ሲችሉ፣ እነሱ በሰጡን ተንደላቀን ኑረን በቀረቻቸው ህይወታቸው በዚች አጭር ጊዜ ውስጥ እኛ የእነሱን ሳንሆን ቀርተን በቁም ስንዋረድ ስናስንቃቸው ሲታይ አስቡት። የማን ልጅ እንደሆን አስቡት። ከዚህ በላይ ሞት ውርደት የለም። እሺ፣ አመሰግናለሁ። በቅድሚያ እንግዲህ የወገናችሁን ብሶት ለማሰማት ኢትዮጵያ ውስጥ ድምፅ የሌለውን ፖሊሲ ተቀርጾለት ከምድረ ገጽ እንዲጠፋ ለ40 ዓመት ሙሉ እየታረደ እየተሰቃየ ያለውን ወገናችሁ ድምፅ ለመሆን እዚህ ስለመጣችሁ ግዴታችሁን ቢሆን ለራሳችሁ ክብር ልትሰጡ ይገባችኋል። አሁን እኔ የምናገረው እንደ ሀገር አድን ነው። ሀገር አድን እንደው ትንሽ ለተሰጠኝ ደቂቃ ለመናገር የተቋቋመው ታስታውሱ እንደሆነ ባለፈው ኦሮሚያ ውስጥ በተከሰተው ፍጅት ሰልፍ እንውጣ ተብሎ ትልቅ ኮሚቴ ተቋቁሞ ነበረ። ውይይት ተደርጎ እና ምን እንበል ሲባል የአማራ አማራ ላይ የተፈጸመው ጄኖሳይድ ነው፣ እስር ቤት የገቡት መሪዎቻችን ይፈቱ የሚል ጥያቄ ስናነሳ ነው። ይሄንን አማራ የሚባል ስም ካነሳችሁ
ሰልፍ አብረን አንወጣም ብለው ሌሎቻቸው ወጥተዋል ተለይተው የመንግስት ተደጋፊዎች ማለት ነው። የአማራ ስም እንዳይነሳ ለምን እንደሚፈለግ አይገባንም። በተቀናጀ መልኩ ነው እየተደረገ ያለው ከሀገር ቤት እስከ ውጭ ድረስ ስፖንሰር ተደርጎ ተከፋዮች አሉ ይሄን ነገር እንዲያው በዛ ምክንያት የተቋቋምን ነን። እዚህ ውስጥ በጣም ብዙ ድርጅቶች አሉ፣ ሚዲያዎች አሉ፣ ብዙ ሚዲያዎች ኢንክሉዲንግ እናበበን ጨምሮ የተለያዩ ስብስቦች ያሉበት ነው። ወደፊትም ማንም ይህንን ጉዳይ የኢትዮጵያ ጉዳይ ነው የሚል ተቀላቅሎ አብሮ እንዲንቀሳቀስ ጥሪ እናደርጋለን። ከዛ ውጪ እንደው ለማመስገን ነው ምናልባት ከረሳሁት ይቅርታ፣ ሚዲያዎቹ እዚህ አካባቢ ያሉ ሚዲያዎች በሙሉ ይሄ ሰላማዊ ሰልፍ የተሳካ እንዲሆን ኢንተርቪው ለማድረግ የተለያየ ዝግጅት ለማድረግ ለማስተዋወቅ ሙሉ ጊዜያቸውን ስላጠፉ በህዝብ ፊት ማመስገን እፈልጋለሁ። ከአንድ ሚዲያ ውጪ ስሙን መጥራት አያስፈልግም። ከዛ ውጪ በሙሉ ሚዲያዎቹ እዚህ ላይ ተረባርበዋልና ማመስገን ይገባል። ማመስገን ብቻ ሳይሆን እነኚህ አንዱ የትግሉ አካል ስለሆኑ መደገፍም ግዴታችን ነው። ይሄንን እንድትገነዘቡ ፈልጋለሁ። ከዛ ውጪ እንግዲህ አማራ ላይ ያለው ነገር እየቀጠለ ነው። አሁንም ትላንትናም ሰምታችኋል። በመተከል በቤንሻንጉል ወንድሞቻችን ቤተሰቦቻችን ታርደዋል። ከዛ ውጪ ባህር ዳርና ጎንደር ላይ ድብደባ ተደርጓል። አሁንም እንደቀጠለ ነው ያ ነገር። እንግዲህ መንግስት የሚያደርገው ነገር እንዳለ ሆኖ አይ ቲንክ ይሄን ያክል አቅም የላቸውም ስንባል ነው የነበረው፣ ግን የሚያደርጉትን ነገር እያየን ነው። አሁንም መጨረሻው ምን እንደሚሆን አናውቅም። ጠቅላይ ሚኒስትሩ እንደነገሩን ከሆነ ለትግራይ ህዝብ መልእክት ሲያስተላልፉ በደማችሁ የጻፋችሁት ህገ መንግስት ነው ያለው። ዋናው ለዚህ ሁሉ ትርምስ ውስጥ የከተተን ህገ መንግስቱ ነው። ይሄ ህገ መንግስት እስከሚቀየር ከኢትዮጵያ ምድር እስከሚጠፋ ይሄ በዘር ላይ ያተኮረ ነገር እስከሚጠፋ ድረስ ወንጀለኞች በዓለም አቀፍ ፊት ለፍርድ እስከሚቀርቡ ድረስ ትግላችን ይቀጥላል። ሰላማዊ ሰልፍ ብቻውን ግብ አይደለም። እንዲሁ ብሶታችንን ለማሰማት እየታረደ ላለው ወገናችን አለንልህ ለማለት አጋርነት ለማሳየት ነው እንጂ ወደፊት መደራጀት የግድ ይላል። ተደራጅተን ጠንክረን ካልመከት ነው እየመጣብን ያለው አደጋ እንደ ሀገርም የማንኖርበት ነገር ነው እየመጣ ያለው እና ያንን አስባችሁ ነፃነታችንን ማንም አይሰጠንም። ነፃነታችንን እኛ ነን ነጥቀን መቀበል ያለብን። ያንን ለማድረግ መደራጀት ያስፈልጋል። የተደራጁት ናቸው ዛሬ ሊገዙን ከወያኔ የበለጠ ተደራጅተው ሁሉን ነገር እየተቆጣጠሩ ያሉት። ይሄ ነገር መቀልበስ አለበት። የኢትዮጵያ ጉዳይ ያገባኛል የምንል መደራጀት አለብን፣ መሰባሰብ አለብን። ይሄ ጥቃት ይመጣል ብለው በተባበሩት መንግስታት ፊት በህዝብ ፊት መጥተው ኢትዮጵያ ውስጥ ጄኖሳይድ ሊካሄድ ነው ብሎ ማስጠንቀቂያ የሰጠው መሪያችን እስክንድር ዛሬ የት እንዳለ የምታውቁት ነው። ለምን እንደታሰረ እናንተ ምንም ይሄ የሚጠፋቸው አይመስለኝም። አንዱ ዋናው አማራነቱ ነው እንደዚህ የሚያደርገው። ሁለተኛ ሌላው ትልቁ ኢትዮጵያዊነቱ ነው። አማራን መምታት የሚፈለገው ኦርቶዶክስን መምታት የሚፈለገው ኢትዮጵያን አንድነቷን ለማጥፋትና ለመበታተን የተያዘ እቅድ አንዱ አካል ነው። አሁንም መተባበር አለብን። አንድ አበበ የሚናገረው ነገር አለ። ተቃውሞ የትም አያደርስም መደገፍ ነው የሚለው። የምናምንበትን ድርጅት ደግፈን ተንቀሳቅሰን ለመሄድ እና ኢትዮጵያን ነፃ ለማውጣት ለዚህ ታረደ እያለ በየቀኑ ለቅሶ ለምንወጣው ወገን መድረስ ከፈለግን መደራጀት ነው ያለብን። በምታምኑት የፖለቲካ ድርጅት ተቀላቅላችሁ አክቲቭ ሆናችሁ ተደራጁ። የተጀመረ ስብስብ አለ። ሁሉንም ፖለቲካ ድርጅቶች ወደ አንድ ላይ የማምጣት ግፏቸው ወደ አንድነት እንዲመጡ። አሁን ወደን አይደለም ተገደን ነው አንድ ላይ የምንቆመው። ኢትዮጵያን እንፈልጋለን ካል መተባበር አለብን። ስለመጣችሁ እናመሰግናለን። እግዚአብሔር ይስጥ። ኦኬ፣ ከሰዓት ጋር ለመረጥ ዶክተር ፍጹም አንድ ሁለት ተናጋሪዎች ነው የሚቀሩን። አትፈልጩ። እንደምን ዋላችሁ። እኔ እንኳን ለመናገር አልነበረም የመጣሁት ለመሰለፍ ነው። ይህን መድረክ ስለሰጠኝ አመሰግናለሁ። ከዚህ በላይ ሊሆን ይችል ነበረ። ባለፉት 20 ዓመታት እዚህ ቦታ ላይ ሺዎች ነበር የሚመጡት። ዛሬ ቁጥሩ ትንሽ ነው። ግን የቁጥር ጉዳይ አይደለም። የቁጥር ጉዳይ ሳይሆን ምንድን ነው የምናደርገው፣ ምንድን ነው የደረሰብን፣ ምንድን ነው ማድረግ የምንችለው፣ ምንድን ናቸው እኛ መፈክሮች።
ብዙዎቹ ስላሉት አልደግሞም። ግን ዋነኛው ሴንተር መሆን ያለበት ጥቂቶቻችን ስንል የነበረው አሁን ዋና መፈክር የሆነው የዚህ ሁሉ ችግር የዚህ ሁሉ የዘር ፍጅት ጄኖሳይድ ዋናው ላይሰንስ የሰጠው ህገ መንግስት ነው። ሶ ሌላ ምንም ማድረግ አያስፈልግም። ይሄንን ህገ መንግስት መቃወም ነው። this is the core of the problem. it is the constitution stupid. ያንን መፈክር ደጋግሞ ማለት ያስፈልጋል። እነማን ናቸው የህገ መንግስት የጻፉት? እነዛው የጻፉ ሰዎች ናቸው አይደል ዛሬ ፍጅት የሚፈጽሙት? ቲፒኤልኤፍ ኦኤልኤፍ እነሱ አይደለም የጻፉት ህገ መንግስቱን? ዛሬ አዲስ አበባ ተቀምጠው ግማሹ ስልጣን ውስጥ ነው ያለው፣ ግማሹ የተለያየ ቦታ አለ። አማራ ላይ ዘር ፍጅት መፈጸም ያሾማል እንጂ እስር ቤት አያስገባም። ሽፈራው ሽጉጤ የት ነው ያለው? አምባሳደር አይደል? ሽመልስ አብዲሳ ምንድን ነው ያለው? ሰብረነዋል ነው ያለው። ስልጣን ላይ ነው አይደል ያለው? የኦሮሚያ ክልል የፖሊስ ቺፍ ምንድን ነው ያለው? እንዲሆነ አንዴ ስንመጣ አንዴ ስንሄድ ስልጣን ላይ ነው ያለው አይደል? ሶ ይሄንን መርሳት የለብንም። መቼ ነው የተጀመረው? የአማራ ጄኖሳይድ ዛሬ አይደለም የተጀመረው። አትርሱ። 40 ምናምን 40 ዛሬ አይደለም 40 ምናምን። ስለዚህ ከዛም ጊዜ ጀምሮ ስንት አማራ ነው የሞተው? በኮቪድ ነው አማራ ብዙ አማራ የሞተው ወይንስ በጄኖሳይድ? አስቡት። በኮቪድ ነው ችግሩ? it is a constitution ሲን አትርሱ። ዛሬም ቲፒኤልኤፍ ምን ያህል የአማራ ጠላት እንደሆነ ብታዩት፣ የት ነው ቦምብ ያፈነዳ? የት ነው ሮኬት የላከው? ጎንደር፣ ጎጃም አይደለም? ይሄ አይነግራችሁ? ማን ራሱ መንግስት የተናገረው? እነማን ናቸው ከቲፒኤልኤፍ ጋር አብረው ቆመው የአማራ ወታደሮችን የገደሉት? ኤልኤፍ። አትርሱ ይሄንን። ስለዚህ የኤልኤፍ ባንዲራ ይዞ ሚኔሶታ፣ ዲሲ ወረበር ያ ጠላት ሚኔሶታ እና ዲሲም ሆነ አዲስ አበባ በኤልኤፍ ባንዲራ ይዞ የሚወጣው ያ ነው ጄኖሳይድን የሚፈጽመው ነበር። he is not your friend። አትርሱ። እነዚህን ሰዎች ጉለሌ ተቀምጧል። አንዱ ኤልኤፍ ሌላ የመንግስት አማካሪ ነው አይደለም? ሌላው ደግሞ ስብሰባ ያደርጋል አይደለም? ሌንጮ ባቲ፣ ዲማ ነገ፣ ሽመልስ አብዲሳ የምን አባል ናቸው? የአንድ የፊልሃርሞኒክ ኦርኬስትራ አባል ናቸው። አንድ ዜማ አንድ አይነት ሙዚቃ ነው የሚጫወቱት። እና ተርሱ ከነዚህ ጋር አብሮ ዛሬ የሎጂስቲክ የፋይናንስ የፕሮፓጋንዳ ድጋፍ የሚሰጣቸው ማለት ቲፒኤልኤፍ ወይንም ወያኔ። እና ተርሱ ሶ ይሄን ያህል አመት አገር ያቀናው ከጅጅጋ እስከ ደብረታቦር እስከ ነገሌ እስከ ወረበር ብለው አገር ያቀናው ከተማ የመሰረተው ቤተ ክርስቲያን የመሰረተው ትምህርት ቤት የመሰረተው አገሬ ብሎ የሚኖረው ሰው ዛሬ በዘሩ ምክንያት ሲገደል እኛ ብቻ አይደለንም መቆም ያለብን፣ ሌላውም ነበር መቆም ያለበት። ምክንያቱም አሁን እኛ መጠየቅ ያለብን ከኛ ጎን የተሰለፉት ብቻ ሳይሆን ማዘን ያለብን ዝም ባሉት ብቻ ነው። ጄኖሳይድ አልተፈጸመም፣ ዘር ፍጅት አልተፈጸመም ያለ እኛ የረዳ ነው ያቋቋም ነው። እዚህ ያላችሁ ታውቁታላችሁ፣ ሚዲያ ነው፣ ኢሳት ይባላል። ኢሳት ስንደግፈህ እዚህ ደግሞ ጄኖሳይድ ልትቆም አትችልም ማለት ነው። ይሄን አትርሱ። ዋናው ፎከሳችን መሆን ያለበት ማነው ወዳጅ፣ ማነው ጠላት፣ ማነው አማራ ሊያጠፋ፣ ማነው ከጎናችን ሊቆም። ከእስክንድር ጋር ነበርኩኝ እኔ ያለው ሄደናል፣ ዩኤን አስረድተናቸዋል። ከዛ በፊት የዛሬ 1 ወር እንደ ሰዓት ተኩል ያህል ከእነሱ ጋር ወርቻለሁ። ዩኤን ራፖርተር ላከ። ምንድን ነበር ማድረግ የነበረበት? ራፖርተር ስፔሻል ራፖርተር ልዩ መርማሪ መላክ ነበረበት። ላከ አይደለም ግን 10 ጋምቤላ ቢገደል 100 ኦሮሞ ቢገደል ግን ያደርጋሉ አይደለም? ይሄንን ደብል ስታንዳርድ ማስቆም አለበት። ሚዲያዎችስ ኢንተርናሽናል ሚዲያ ለምንድን ነው ደብል ስታንዳርድ የሚሆነው? ምንም ይዘግባሉ። አሁን መጻፍ የጀመሩ እነዚህ ደግሞ እዚህ ነው አይደል ያለ ነው። ለዋሽንግተን ፖስት፣ ለኒውዮርክ ታይምስ፣ ለኢንፒአር፣ ለሌሎችም ደብዳቤ መጻፍ፣ ስልክ መደወል አለብን። ማጨናነቅ አለብን። ዩኒትዱ እዚህ ምን መርጥም ሆነ ማልመርጥን ሰዎች ኮንግረስማኖቻችን፣ ለሴናተሮቻችን፣ ለስቴት ዲፓርትመንት ደብዳቤ መጻፍ አለብን። ሰላማዊ ሰልፍ መውጣት አለብን። ስልክ መደወል አለብን። ማጨናነቅ አለብን። ስለዚህ እንደዚህ አይነት ነገሮች መስራት አለብን። እኛ አሁን ቅድም የሻለቃ ዳዊት ተጠቅሷል። ሌላም ድርጅት አለ ጂፒኢ የሚባል ጄኖሳይድ ፕሪቨንሽን ኢትዮጵያ፣ እዛ ውስጥ እየተንቀሳቀስን ነው። ብዙ ዶክመንቶች አፕሎድ እያደረግን ነው። ደብዳቤም እየጻፍን ነው።
ለተለያዩ ሚዲያዎች እያቀረብን ነው። ኤኒ ያሉ ዶክመንቶችን እየተረጎምን ነው። እነሱንም መርዳት ያስፈልጋል። ተንጠባጥቦ አይደለም፣ አንድ ላይ ሆነን እንሰራዋለን። ግን ዋናው ቁም ነገሩ ይሄ አማራው ሊገንጠል አገር መስረት የሚል ኃይል አይደለም። ግን በሱ ደም እና በሱ ልጆች ወከባ አገር ሊገነባ አይችልም። ሶ you know we have to say enough is enough። ለዛ ነው እንደዛ አይነት ስብሰቦች የሚበጁት እንጂ ለሌላ አይደለም። አሁን ይሄን ሚዲያ ይዘው ነገ ከነገ ወዲያ አስገብ ብዙዎቻችን ብዙ ሊያወሩ ይችላሉ። ሶ ቢ ነገሩ አይደለም። ቁም ነገሩ እኛ ለሌሎች እዚህ ቦታ ላይ የዛሬ 15 ዓመት ምናምን ለኦጋዴን ለኦሮሞ እስረኞች ሰልፍ ወጥቻለሁ። እኔና አምን ነበር አደራጆች። ዛሬ የተለያየ ቦታ ነው ያሉላችንም። ስለዚህ ይሄንን አንርሳ። አመሰግናለሁ ጊዜ ወሰድኩኝ። ደህና ዋሉ። መቼም ብዙውን ነገር በሚዲያ ብታዳምጡት ይሻላል። ዋናው እዚህ የመጣንበት ነገር ይህንን ነገር ለዓለም ለማሳየት ነው። በነገራችን ላይ በርካታ ሚዲያዎች አሉ። ከጌዲ ኢሜጆች ጀምሮ የተለያዩ የውጭ ሚዲያዎች እዚህ አሉ። ታያቸዋላችሁ። ምናልባት ወደፊት በተለያየ ቦታ ኮሌክት አድርገን እናወጣላችኋለን። ሁለት እንግዶች ብቻ አጠር አድርገን ወንድማችን ኡመርና በተለይ ዲሲ እንግዲህ እንደ ጎንደር ሊቃጣት ነው። ጎንደር 44 ቤተክርስቲያን አለ ይባላል። ያው የምታውቁት ነው። ዲሲ 44 አለ 56 ነው ቤተክርስቲያን ሳይኖራት አይቀርም። እንዳጋጣሚ ሁሉም አባቶች ቢዚ ናቸው፣ አልቻሉም፣ አልመጡም። 44ቱም 55ቱም ከኖርዝ ካሮላይና ድረስ ነድተው ግን አባታችን ድሮም የዋልድባው አባታችን አባ ገብረማርያም እዚህ ተገኝተዋል። ባልሳሳት አባ ምን ነበር ስማቸው እንዳልረሳ የቄስ ማጥናት አባ ገብረማርያም አልተሳሳትኩም። አባ ገብረማርያም ከኖርዝ ካሮላይና ድረስ ነድተው መጥተዋል እና እግዚአብሔር ያክብራቸው። ከዛ ሁሉ ሰው እንግዲህ አንድ አትሌት አግኝተናል። ወንድማችን ኡመርም አለና እስቲ 5 ደቂቃ አባታችን ይምጡና እንደው ከዛ ድረስ ነው የመጡት። እግዚአብሔር ያክብራቸው። እንግዲህ የምታዩት ነው። ለሁሉም ነው ጥሪውን የላክ ነው። ኖርዝ ካሮላይና ድረስ ሰምተውናል። ከዲሲ ደግሞ አልሰሙንም። እንግዲህ እንደምን አደራችሁ? እንደምን ሰነበታችሁ? አዎ በጣም ብዙ ልብ የሚነኩ ንግግሮች ተደርገዋል። በዛ ላይ መጨመር የሚያመጣው ለውጥ አይኖርም። በመጀመሪያ እዚህ መገኘታችሁ በራሱ ከዚህ ከሚነገረው ድምፅ በላይ የወገን ደም ሲፈስ የእናቶች እንባ የህፃናት ለቅሶ ተሰምቷችሁ ለዛ ለሚያለቅሰው ለሚደማው ለሚገደለው ህዝብ ድምፅ እንሁን። በዚህ ሰዓት ተኝቶ ማደር ከሰውነት በታች ነው ብላችሁ ፖለቲካውን ሳይሆን ሰውነትን ልብ ብላችሁ እዚህ በመገኘታችሁ እግዚአብሔር ባርካችሁ ማለት ፈልጋለሁ። በእውነቱ በአሁኑ ሰዓት ሀገራችን ላይ የሚካሄደው ነገር ያሳዝናል። ፖለቲካውን እኮ ወደ ኋላ ትተን ፖለቲካውን ለፖለቲከኞቹ ትተን እኮ እኛ እንደ ሰው ብቻ ብንቆም እኮ እንዴት 500 ሰው በአንድ ቀን ሞቶ እንዴት ነው ሰው እንቅልፍ ተኝቶ የሚያድር? እንዴት ነው ኢትዮጵያዊ ነኝ ብሎ እንደ ኢትዮጵያ ስሚቆም? ኢትዮጵያዊ እኮ እንደዚህ አልነበረም ወገን። እና ምናልባት ዛሬ ከኔ በፊት የተናገሩት ዶክተር እንዳሉት እኛን ከሀገር ገንጣዮቹ ጋር እኩል ዘረኛ አይሉናል። እኛን አገር ከከፋፈለው እነሱን ተቃውመን ቲፒኤልኤፍንና ኦነግን ዛሬ አይደለም ትግል የጀመረው። እነሱ አማራውንና ኦርቶዶክስን ጠላት ብለው የፈረጁት ገና በረሃ ያሉ የተሳካላቸው መስሏቸውም እኮ በአቦይ ስብሃት በኩል ምን ነበር ያሉት?
አማራውንና ኦርቶዶክሱን ሰብረነዋል። ነገር ግን አትዘንጉ። አሁንም ኢትዮጵያዊ ተሰልፎ ደግፈዋለሁ የሚለው መንግስት የኦሮሚያው ብልጽግና ፕሬዝዳንትም አማራውን ሰብረነዋል ያለ ምናልባት ለፖለቲካል ኮሬክትነስ ብለን ነፍጠኛ ስላለ ሊሆን ይችላል እንጂ ነፍጠኛ ማለት አማራ ከዛም ሲዘል ኢትዮጵያ የሚለው ነው። እኔና እናንተ ዛሬ እዚህ ባንዲራውን ንጹሁን የኢትዮጵያ ባንዲራ ይዘን ወተናል። አዲስ አበባ ላይ ይህንን ባንዲራ ይዞ መውጣት ወንጀል ነው። የትኛው ነው ታዲያ ኢትዮጵያዊነት? ስለዚህ ወገኖች ለወገን ድምጽ መሆን መባረክ ነው። ለወገን ድምጽ መሆን መታደል ነው። አንሽኮር ነው። አንፍራ። ምክንያቱም እኔና እናንተ ዛሬ እግዚአብሔር በሰጠን እድል ተጠቅመን በነፃነት መሬት ላይ ቆመን ነፃነት ላጡት ወገኖች መቆም ካቃተን ሰልፊሽ ነን ማለት ራስ ወዳዶች ነን። እምንፈራው እኮ ሞትን ሳይሆን ስም መጥፋትን አይደለም። ለወገን ድምጽ ለመሆን ነገ እነዚህ ትልልቅ አፍ ያላቸው ሚዲያዎች ተነስተው እኛን ጠባቦች እንዴት በዘር ይደራጃል? ምናልባት ዛሬ እኔም የሚዲያው ሆናለሁ እንዴ ቄስ ሆኖ አማራ ሰልፍ ላይ ሊል ይችላል። አዎ አማራ ነኝ። አዎ የኦርቶዶክስ ቤተክርስቲያን ካህን ነኝ። አዎ በምንም መልኩ የማልቀይረው ከደሜ የሚቀዳ ኢትዮጵያዊም ነኝ። አልደራደርበትም። ማንም አማራ ከኢትዮጵያዊነቱ የሚወርድ አማራ የለም። ይህንን እንመነው። ይህንን ሊያሸማቅቀን የሚመጣውን አንተ ለኔ ኢትዮጵያዊነትን አታስተምረኝም፣ ይልቅ አገር ሊገነጥል፣ ይልቅ አገር ሊያፈርስ፣ ይልቅ ሰው የሚጨፈጭፈውን ጠባብና ገንጣይ ቲፒኤልኤፍንና ኦኤልኤፍን በምንድን ነው ቴሮሪስት በአማርኛ ሽብርተኛ አሸባሪ ብሎ ቅድም ደጋግመው ተናግረውታል ወገኖቼ። ኢትዮጵያን አንድ ሊያደርጋት የሚችለው ይህንን በዘር የተደራጀ ህገ መንግስት ከምድሪቱ ላይ ሲያጠፋና አንድ ኢትዮጵያ አንድ ህዝብ ብሎ መቆም ሲቻል ብቻ ነው። እነሱ ኦርቶዶክስንና አማራን የሚለውን እኮ ኢትዮጵያ ለማለት ፈርተው ነው። ምክንያቱም ኦርቶዶክስንና አማራውን ካላጠፉ ኢትዮጵያ የምትባለው አሁንም ትቀጥላለች። ተመልከቱ። ከ3 ቀን በፊት እኮ እዚህ አካባቢ እኮ ሰላማዊ ሰልፍ ነበር አይደል? ግን ኢትዮጵያውያን ናቸው እንደኛ። እነሱ ግን ክደውታል። ይዘውት ወጥተውት የነበረውን ሁሉ አይታችሁታል። እኛ ግን እንላለን አሁንም አዎ አማራ ነን፣ አዎ ኢትዮጵያዊ ነን፣ አዎ ለሀገራችን ለህዝባችን ቁመን እንጮሃለን፣ እንታገላለን። ሀገራችንም ወደ ቀድሞ ክብሯ ትመለሳለች። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ያክብረልን። እናመሰግናለን። ወንድማችን ኦመርን ደግሞ እንሰማለን። ሰላም ወገኖቼ እንደምናችሁ። መቼም ሰላማዊ ሰልፍ ብቻ በማድረግ የምንወጣው ችግር እንዳልገጠመን ለእናንተ ማስታወስ የሚያስፈልግ አይመስለኝም። ብዙ ነገር ይጠበቅብናል። ቅድም ዶክተር ፍጹም የጠቀሰው ነገር አለ እና ያንን ግንዛቤ ውስጥ እናድርግና በተቻለን መጠን የተቻለንን ሁሉ እናድርግ። እኛው ለኛው ያለነውን እኛው ነን። ጄኖሳይድ የሰው ልጅ ማጥፋት ማለት ነው። በማንነቱ ትልቅ ወንጀል ነው። ሁሉም መገኘት ነበረበት። ለሰው ልጅ የሚቆረቆር ሁሉ ኦሮሞ፣ አማራ፣ ጋምቤላ፣ ሌላው ሁሉ አሁን ከሌላው ወገን የቱን ያህል እንዳለ ሳይ ዞር እያልኩ ጥርጣሬ ላይ ገብቻለሁ። በእውነቱ መሆን ያልነበረበት ነገር ነው። ስለዚህ ለጊዜው እርግጥ አሉ ከኛ ጋር የሚቆሙ እኛው ነን ለኛው ያለ ነው። ይሄንን በደንብ ልናሰምርበት ይገባል።
አንድ ሁለት ሚስኮንሰፕሽን እስቲ ላጥራ። ቅድም ዶክተር ሸንቁት የጠቀሰው ነገር አለ ስለ ሙስሊሞች። በዛ ላይ በጄኖሳይድ የሚጠቁ ክርስቲያኖች ብቻ አይደሉም፣ አማራ እስከሆኑ ድረስ ሙስሊሞች ናቸው። አንድ መረጃ ልስጣችሁ። ወሎ ውስጥ በሁለት እና በሶስት ካምፕ ውስጥ ከኦሮሚያ ክልል የተፈናቀሉ 11,000 ሙስሊሞች አሉ። ይሄንን ግንዛቤ ውስጥ አስገቡልን። ሻሸመኔ ላይ የተገደሉ ንብረታቸው የወደመ ብዙ ሙስሊሞች አሉ። አማራዎች፣ ጉራጌዎች፣ ስልጤዎች ወዘተ ወዘተ። ይሄንን ያዙልኝ። ሌላው ደግሞ ጄኖሳይድ የሚፈጽመው የሁሉም እምነት ተከታይ ነው። ክርስቲያን፣ ሙስሊም፣ ሌላም እምነት ተከታይ ፕሮቴስታንት። ይሄንን የሚያዙልኝ። ምክንያቱም አንዳንድ ጊዜ በአንዳንድ ቦታ የሚኖረው ህዝብ በብዛት የሚከተለው አንድ እምነት ስለሆነ ተብሎ በዛ ምክንያት ወደ አንድ እምነት ተከታይ ላይ አብዛኛውን ነገር በኃላፊነት ለማሸከም የሚደረግ አስተያየት ስላለ ማለት ነው። ነገር ግን ሰውን በማንነቱ የሚያጠፋ ሙስሊም ነኝ ቢል ክርስቲያን ነኝ ቢል እንቀበለዋለን ወይ ነው ጥያቄው። የእስልምና እምነት ዘረኝነት ትጠነባለች ይላል። ይሄ ፋንዳሜንታል የሆነ መሰረታዊ የሆነ መርሆ ነው በእስልምና። ስለዚህ ወገናችንን አማራውን ሌላውን በማንነቱ የሚያርዱ እንዳይቀበር የሚከለክሉ እነዛን ሙስሊሞች አማራዎች ልንላቸው አንችልም በእውነቱ ለመናገር እና ይሄንን ግንዛቤ ላይ እንድታስገቡልኝ ይፈልጋሉ። የሙስሊሙ መሪ አዲስ አበባ ውስጥ ብዙዎቻችሁ ታውቋቸዋላችሁ። ምናልባት ሙፍቲ ዑመር የሚባሉት በጣም ተወዳጅ በሙስሊሙም በክርስቲያኑ በሌላ እምነት ተከታይ ምንድን ነው ያሉት? ከሁሉም በፊት ሰው ሆኖ መገኘት ነው ያሉት። ክርስቲያን ከመሆን ሙስሊም ከመሆን የሌላ እምነት ተከታይ ከመሆን አማራ፣ ኦሮሞ፣ ሌላም ከመሆን በፊት ሰው መሆን ነው። ያ እዛ ላይ ነው ትኩረት ማድረግ ያለው። እነዚህ በሀቅ ተናጋሪ በሁሉም ኮሚኒቲ፣ በሁሉም ማህበረሰብ፣ በሁሉም እምነት ተከታይ ተወዳጅ ናቸው። ይሄንን ውዴታ ስላደረጉ ደግሞ በዚሁ ምክንያት በሙስሊሙና በክርስቲያኑ መካከል ያለው ግንኙነት እንዳይሻክር ትልቅ ጥረት ስለሚያደርጉና ድልድይ ስለሆኑ የተነሱባቸው ወገኖች አሉ። አንድ ከዛ ወደ ሌላ ልሂድና ወንድሜ ቴዎድሮስ ርፌ ቅድም ስለ ሁመራ የነገራችሁ ነገር አለ። ትዝታ ስለ ጫረብኝ እሱ የ4 እና የ5 ዓመት ልጅ ይሆናል። እዛ ነው የተወለድኩ ብሏል። እኔ በዛ ጊዜ ደግሞ የሁመራ ፖሊስ አዛዥ ነበር። ኢዲዩ የሚባል ጦር ሲገባ ከሱዳን እኔ ፖሊስ አዛዥ ስለነበርኩ አባቱን በደንብ ነው የማውቀው፣ ጌታቸው ጥቤ። እዛ ላይ ተከበን እያለን ምክንያቱም ይህን መንገድ ስላለብኝ ነው፣ ስለኔ አይደለም፣ ይሄ ስለዛ አካባቢ ህዝብ ታሪክ ስለመሰለኝ ነው። ተከበን እያለን ፖሊሶች ከ25 በላይ ያላነሰ ፖሊስ ነው ያለኝ። እኔ ዙሪያውን ጉድጓድ ቆፍረው እንዲጠብቁ አድርጌያለሁ። የከተማው ህዝብ መሪዎች ሰዎቻቸውን አስከትለው መጡና ካንተ ጋር እንሆናለን አሉኝ እና ቀጥ ብዬ ሳይ የያዙት የመሳሪያ አይነት አይኔ ላይ እስካሁን ድረስ አለ። መንግስት የዛ አይነት መሳሪያ ያለው፣ እኔ ግን ጥርጣሬ ስለነበረኝ የለም እኔ እናንተን ለመጠበቅ የሚከፈለኝ ሰው ነኝና በየቤታችሁ ሆናችሁ ንብረታችሁን ጠብቋት ሊስት ብያልኳቸው እና እንደምንም ለምኜ ከግቢ ውስጥ አሰጣቸው። ጥርጣሬ ስለነበረኝ ነው። አንዳንዶቹ ላይ ደግሞም ልክ ነኝ። ያንን መሳሪያው ያንን ዳር ድንበር የሚጠብቅበት የነበረውን ያንን መሳሪያውን በደርግ ጊዜም ተነጠቀ፣ በኋላም ተነጠቀ፣ ዲስአርም ተደረገ፣ ለብዙ ጥቃት ተጋለጠ። ይሄንን እንድታውቁ ፈልጋለሁ። ያ ህዝብ ብቻው ያለ ሌላ ኢትዮጵያ ህዝብ ጋር ኢትዮጵያን የሚጠብቅ መሳሪያ የነበረው ህዝብ
ጀግንነት ከሱ ጋር የነበረ አሁንም እንዳለ እና ይህችን እንድትገነዘቡልኝ እፈልጋለሁ። ሌላው ወደ ህገ መንግስቱ ልመለስና ህገ መንግስቱ የወጣው ግልጽ ነው። በተለይ አማራውን ለማጥቃት ነው። እሺ አማራውን ለማጥቃት እንደሆነ ግልጽ ነው። ስለዚህ ህገ መንግስት ለአንድ ክልል ብለን አናሻሽልም፣ ለድርድር አይቀርብም ሲባል ሰምተናል። ይሄ ማለት አጭሩ አማራው ላይ የሚደረገው ጥቃት ይቀጥል ማለት ስለሆነ ሁላችንም ይሄንን ልናወግዝ ይገባል። አመሰግናለሁ። ኦኬ እያጠቃለልን ነው። ይሄ ነገር ከመድረሱ ሁሉ በፊት ምናልባትም ገና በመጀመሪያዎቹ አካባቢ ለእኛ ብዙ በነገራችን ላይ ወንድማችን ኡመር ከኢትዮጵያ ሙስሊም ንቅናቄ ድርጅት ነው የመጣው። የዚሁ ሰልፍ አስተባባሪ አባል ድርጅት ነው። የአሁኑ አጭር ነገር እንዲናገር ማቀርብላችሁ ወንድም ብዙዎቻችሁ ታውቁታላችሁ። በአጭር አማርኛ በአንዲት ቀን ነግሮን ነበር። የዛሬ 15 16 ሜቢ 20 ዓመት ሊሞላው ነውና አረሱት ይሉኛል። ያውም የኛን ዕጣ እነሱ ምን ያርጉ ከኛ ሰው ሲታጣ ሰው እንደሌለን የነገረን ሰው ነበረ። ታስታውሱት የለም? ስሙን ለምን ልጥራው? ና ወደዚህ ያውቀዋል ራሱ ፋሲል ደሞዝ ነግሮን ነበረ። መጀመሪያም ነግሮናል። አሁንም ሰው ካለን ፋሲልን እንስማ። እንዴት ዋላችሁ? እንዴት ከረማችሁ? እንዴት አደራችሁ? ነበር ይሄ ብቻ ነው እንደማራው። ያሳፍራል። በጣም ጎበዝ፣ በጣም ያናዳል። ደሞዝ ሙት በጣም ያሳፍራል። ዲኤምቪ ይሄ ብቻ ነው አማራው እንዴ? እነሱ እንኳን ለኩይ ጉዳይ ለኩይ ዓላማታ ያን ያልተሰደፈው ይጡ እንዴት አዝናለሁ ነው በጣም። ይሄ ብቻ አይወክለውም አማራው ነው። ፍርሃት ነው ምንድን ነው? አይ ትንሽ የበዛ ይመስላል። እኔ ይሄን ብቻ ይሄው የጠበቅኩት ሰው ብዙ ሰው ነበር። ብዙ ከዚህ 5 6 እጥፍ ነበር የጠበቅኩት። ግን ያሳዝናል። ብዙ ሰዎች እኮ አሉ፣ ብዙ አክቲቪስቶች፣ ብዙ ዶክተሮች። በነገራችን ላይ ዶክተር ፍጹማቸው የለ ሳላደንቅ አላልፍም። ሁሌ በኢንተርቪው ታደርጋለህ ስለ አማራው ስለ ኢትዮጵያው። አንድ ያጨብጭቡለት በእናታችሁ። ከዛ ውጭ ብዙ አክቲቪስቶች እሺ፣ ለምሳሌ ዘፋኝ ከዚህ ሀገር ያላችሁ ዘፋኝ ሲጥሩ ወደዚህ ነው እስኪ ከማዕከላችን ያላችሁ ዘፋኞች የለም? ያሳፍራል በጣም። ሙዚቀኛ የለም? የአማራ ሙዚቀኛ የለም? የአማራ ዘፋኝ የለም? ያሳፍራል። የአማራ አርቲስቶች የሉም? ስለ ኢትዮጵያ ዝም አንልም የሚሉ ሰዎች የሉም? ምን ነው ወልቃይት ኢትዮጵያ አይደለም እንዴ? ራያ ዘቡ ኢትዮጵያ አይደለም? መተከል ኢትዮጵያ፣ ቤኒሻንጉል ጋምቤላ ኢትዮጵያ አይደለም? በማንነታችን እየተረድን ስንት ዓመት ሙሉ ወያኔ ሲቀልድብን ከረምን። ዶክተር አብይ ማን ነው የሚላቸው? አሁን በስሙ ያወጣው ለምን ነው የሚቆራመጠው? ጁንታ አይደለም ትነግ ትግራይ ንቅናቄ ግንባር ልክ ኦነግ እንደሚባለው ይሄ መቆራመጥ ምንድን ነው? ማን ናቸውና አፍተሮል ምንድን ናቸው እነሱ? ስለዚህ የፍርሃታችን መጠን የፍርሃታችን ጥግ በጣም እየበዛ ነው። ባንፈራ ጥሩ ነው ጎበዝ። እኔ የኢትዮጵያን አርቲስቶች አጠገባችን ያላችሁ እኔ መናገር የምችለው አርቲስቱን ወክዬ ነው። አዝናለሁ በጣም። ነገ ካሴት ስንዋጣ ይሄ ህዝብ ነው ወደ መድረክ አጨብጭቦልን አልበማችን፣ ፊልማችን፣ ቲያትራችን የሚሄድልን ይሄ የኢትዮጵያ ህዝብ የአማራ ህዝብ ነው። በዚህ ዝምታን የመረጣችሁ አርቲስቶች ያሳፍራል። አመሰግናለሁ። ኢትዮጵያ ለዘላለም ትኑር። በጥሩ መልክ ገልጾታል። የሚገርም ነው። እንግዲህ ለማስታወስ ያክል በአሁኑ ሰዓት የኛ እንቅስቃሴ የኛ ጥያቄ እውነት ለመናገር ከሆነ ብስጭታችንን የገለጽ ነው። የሚያናድደን ሁኔታን የገለጽ ነው። ብዙ ልንወቅስ እንችላለን። ብዙ የሚወቀስ ሰው አለን። ግን የትግል ጉዳይ እንደ እንቅልፍ ነው። አንዱ ቀድሞ ይነቃል፣ አንዱ ዘግይቶ ይነቃል። የተለያየ ነገር አለው። አውቆም ደግሞ በዛው ተኝቶ የሚቀርም አለና በዚች ቦታ ላይ ግን በእውነት ነው የምላችሁ የሶማሊያና የኦሮሚያ ተጋጩ ተብሎ ያ ሁሉ ሰው ሞተ በተባለ ጊዜ እዚህ ቦታ ላይ ሰልፍ አድርገን ነበረ። ሰልፉን ይመሩትና ይናገሩ የነበሩ ልጆች የአማራ ልጆች ነበሩ በዛ ጊዜ። ከዛም አልፎ ብዙ ማለት ይችላል እና የአማራ ጉዳይ ሲሆን በተለይ እኛ የራሳችን የማንቀበለው ከሆነ በጣም የሚያሳፍር ነው የሚሆነው።
ይሄ ነገር ለኔ ለህሊና የሚዘገነኝ ነገር ሁልጊዜ የአማራ ፖለቲከኞች አማራ አክቲቪስቶች እንባለው ሰዎች በአጠቃላይ አለመሰለፋችን ለአማራ አለመቆማችን ምናልባት ምርጫ ሊሆን ይችላል። የሚያናድደው ፓርቲ የትኛው እንደሆነ ታውቃላችሁ? እነዚህ ሰዎች ሲታሰሩ ሲገረፉ የሆነ አደጋ ሲደርስባቸው ግን አማሮች ናቸው። ያኔ እኛ ነው የምንፈልጋቸው፣ ያኔ እኛ ነው የምንደርስላቸው። ያ የተጠነቀቁለት እንደ ብርጭቆ እንዲያርጉ የያዙት ኢትዮጵያዊነት ሲያድናቸው አይታይም። የምታስታውሱት ነው። ሲታሰሩ ሲገረፉ በኢትዮጵያዊነት ታስረው ሲገረፉ ግን በአማራነት ነው የሚገረፉትና ይሄ ሲሪየስ የሆነ ነገር ነው። ግን ብስጭታችንን ብቻ መግለጽ ዋጋ የለውም። አይ ቲንክ እየተሰሩ ያሉ ስራዎች እንዳሉ መረዳት አለብን። ከምትሰሙት ብስጭት በላይ ነው። በአሁኑ ሰዓት ከ22 ያላነሱ የአማራ ድርጅቶች ባልሳሳት ከ16 እስከ 22 የአማራ ድርጅቶች አንድ ላይ በመስራት ከአንድ ዓመት በላይ ሆኗቸዋል። የሰሯቸው ስራዎች በርካታ ናቸው። ቴዲ I think you need to come እንደገና አንድ ሁለት ደቂቃ Teddy he will explain to us. There is so many things being done by the Amara organization. It's not only the demonstration. So say it in English, some of them they will understand, and I will say it in Amharic too. ዝም ብሎ የተቀመጠ እንዳይመስላችሁ። ዛሬ ኮንግረስ ማናገር እንችላለን። እያንዳንዱ ኮንግረስ ቢሮው ገብተን ማናገር እንችላለን። ዝም ብዬ አይደለም የማወራው፣ በድርጅት የተሰራ ነገር ነው ማናገራችሁ። በስቴት ዲፓርትመንት አክሰስ አለን፣ ቀብተን ልናናገር እንችላለን። በዛ ደረጃ የተደራጁ ወገኖች አሉ። የጄኖሳይድ መፈጸሙን ዝም ብለን በምናወራው አይምሰላችሁ። ዶክመንትድ የሆነ በባለሙያዎች የተሰራ ዶክተር ሰናይትን አይታችኋታል። በተለያዩ ሚዲያዎች ላይ ቀርባለች። እንዴት እንደሆነ አቅርበዋለች። ዶክመንትድ የሆነ ለማንኛውም ለጄኖሳይድ ዋች በሉት ለዩናይትድ ኔሽን ለማንም ሊቀርብ በሚችል መልክ ዶክመንትድ ሆኖ የተሰራ ይህን መስራት የሚችል ድርጅት ያለው እንቅስቃሴ ነው የአማራ ድርጅት። በአውሮፓም በአሜሪካም እንደዚሁም በአውስትራሊያ በአፍሪካ የሚገኙ ድርጅቶች በሙሉ አንድ ላይ የሚሰሩበት ሁኔታ ተፈጥሯል። ላለፉት አንድ ዓመት ስትሮንግ የሆነ ኦርጋናይዜሽን ክሬት ተደርጓል፣ እየተሰራ ነው። የምታውቋቸው ድርጅቶች በሙሉ ውስጡ የሚሰሩበት ሁኔታ አለ። ብዙ አማቾቻችንም ይረዱናል። አሁን አንዳንዶችን ኤክስፖዝ ማድረግ ስለማያስፈልግ ነው እንጂ ከነጭም ከጥቁርም ከምንም ጋር አማራ ያልተጋባ የለም። የውጭ ሀገር ዜጋዎችም አብረው ይረዱናል። አሁን እነገሌ እያሉ የምናመሰግንበት ሰዓት ስላልሆነ ነው እንጂ ከኛ በላይ ተቆጭተው፣ ምክንያቱም እነሱም ልጅ አላቸው፣ አማራ ልጅ፣ ምንም ፈረንጅ ቢሆኑ ምንም አሜሪካዊ ምናምን ቢሆኑ ማለት ነው። እና there is so many በሚው ልንነግራችሁ የማንችል ብዙ እየተሰሩ ያሉ ስራዎች አሉና maybe Teddy በተወሰነ ደረጃ he will explain what we do as an organization right now. Thank you, Abebe. So just first I want to say to all of you here that have come out, thank you. This is really a much bigger turnout than we had anticipated. I live in Charlotte, North Carolina, about 6 hours away. And when we started our organization, Amara Association of America, our focus was advocacy, reaching out to elected officials, State Department, international human rights organizations, and so forth. So it required us to come to DC all the time. And when we used to come for events, we've never seen anything like this, a turnout this big. So we're really extremely happy and grateful and thankful for all of you coming out tonight in this number. So thank you so much. I appreciate it. One thing is, why are we having it on a Saturday? You know, a lot of times you hear Ethiopians when they protest in DC, they have it on a weekday so that they can go and present a document or a letter to the State Department or some congressional offices. We did it on Saturday because we wanted to make sure we have a good turnout and we want to make it convenient to people. Because we don't need to hand a document physically anymore at the State Department or congressional offices. We're inside. We've been doing this now for 4 years. We have established a very good working relationship with all of the congressional offices and the State Department officials. We meet with them on a regular basis. We communicate with them. We educate them about what's going on in Ethiopia, not just to Amaras, but all of Ethiopia. We explain to them why Ethiopia is important, not just to Ethiopians and to the region, but also for the U.S. national security interests. And we do that as Amaras organized all across America. Amara organizations in America, we've been working together since our inception. We don't compete with each other. We don't talk negatively about each other. We collaborate and partner with each other. We meet almost every weekend. So even though AAA is headquartered in Charlotte, North Carolina, we have members across the country. But there are Amara organizations in almost every city here. It's organic. Nobody went and organized them.
those people in each one of those cities felt the need and the obligation to organize. But as they organize, we reach out to each other, we communicate, we collaborate. We fund a lot of things that go on in Ethiopia for all the independent Amhara organizations. We support them not just financially, but also making sure that they develop a strong organization in Ethiopia. Because a strong civic organization is the foundation of a strong democracy. For all of you here in DMV, as an organization you may not know, if you want to know more about us, you can check out our Facebook, Amhara Association of America. You can visit our website, www.amharaamerica.org. We have a lobbyist here in Washington, D.C. We've had a lobbying firm here for over a year. Why did we do that? One, our outreach with congressional offices got so big we couldn't really manage it as an organization, so we needed to hire a lobbying firm to help us manage that, but also to grow our network past the Foreign Affairs Committee, to the Appropriation Committee, and also to the Armed Services Committee. Because for Ethiopia, it's very important that we here as Ethiopian Americans have a say in U.S. policy towards Ethiopia. Now, why is DC important? DC is the center of world politics. This is the center of world politics. Every decision that happens here has an impact everywhere in the world. For all of you that live here in Washington, D.C., you're fortunate to live here. You're minutes away from the Capitol here, right here. You can visit your congressional office. You're minutes away from the State Department, the White House, the Pentagon. Every major think tank is here. The Western media, every international human rights organization is here. We communicate with those international organizations. We meet with them on a regular basis, remotely, as an organization. We have members here, we have interns here that we meet them. But for you, you're fortunate. You can walk to some of these places. You're minutes away in terms of driving. So you need to organize yourself and use this opportunity here to meet with these congressional offices, policymakers, these decision makers that do have an impact. There's no reason why we shouldn't have a say-so. We live in this country, we care about this country, we care about Ethiopia, we love Ethiopia. I think we're competent and smart enough to devise policy that benefits both people and both countries. We can do that. So our silence is not good. If you're silent, you're not heard. Your congressional leaders, they want to know about you. They want to know what your concerns are. They want to know about their constituents. Why? They're servants. That's what a leader is. A leader is a servant. And a leader wants to know what his constituents want, what the people want, so that they can go and amplify that need, amplify that concern. So the same thing that we want here is the same thing that we want in Ethiopia. So thank you, Ababa. Thank you, all of you, for coming out. I really appreciate it. This is a very large turnout. Yeah, we're very proud. ያያችሁ ነው። አሁንም ሲያናግሩ እንዳያችሁ ነው። እንዴት ፒስፉል እንደሆኑ ተመልከቱ። የሚቃወም የሚደግፍ አብረው ነው የሚሄዱት። እንዴት አይነት የሰለጠነ ሀገር እንደሆነ አሜሪካም የምታውቁት ነው። ልክ ኦነግ የሚያስተዳድረው ከተማ ይመስል ዋሽንግተንን ወይም ቲፒኤልኤፍ የሚያስተዳድረው ይመስል እዛ የለመዱትን ፍርሃታቸውን ይዘው መጣው እኛ ላይ ለመጫን የፈለጉ በርካታ ፈርተው ለማስፈራት የፈለጉ ኢነሰንቶችን ነው የምነግራችሁ እንጂ ሰልፉን ለማስቀረት የሚፈልጉ ሰዎች እንደ ምክንያት ተጠቅመውበታል። እንደዚህ ነው የምንሸወደው። ካልነቃን ካልገባን እንዲህ ነው የምንታለለው። ስንቶቻችሁ ናችሁ እውነት ለመናገር ከሆነ ዛሬ ሰልፉ ላይ ብንመጣ ችግር ሊደርስብን ይችል ይሆናል ብላችሁ ያላሰባችሁ ሰዎች አላችሁ። ኢቭን የመጣችሁትም ሳታስቡት የምትቀሩ አይመስለኝም። ከጮቱ ብዛት ከማስፈራራቱ ብዛት ኢማጂን ምን ያህል እንደ ውሸት የሆነ የተጋነነ ነገር እንደሆነና መሀል ላይ ነው የምንገኘው። ምንም አይነት ነገር የሆነ ነገር የለም። በዚህ
እዚህ ከተማ ውስጥ የተደረጉ ሰልፎች እያንዳንዳቸው ላይ ታቁኛላችሁ አለሆይ ባይፋር ትልቅ ሰልፍ ነው ይሄ በጣም ብዙ ሰው ነው እግዚአብሔር ምስክሬ ነው ይዋሻው አይደለም የምታውቁት ነው እኮ 15 ሆነን ተሰልፈናል 8 ሆነን gonna be together. Please, የቻላችሁ መፈክር እንላለን ነው ጠጋበሉ የቻላችሁ ያለ ፎቶ እንዲመቻ መፈክር የሚለውን ሰው ፎቶ የሚነሳው ከዛ ስለሆነ እንደኔ ብትቆሙ ጥሩ ነው ሁላችሁ this is a good picture for you okay ጠጋ ወይ ከርቀት ስለሚያነሳው ብዙ እንትን የለም he will do it okay all right that's it we get finish up all right በአማራ ህዝብ ላይ የተቀነባበረው በጥናት የተያዘው ዘሩን የማጥፋት እርምጃ በአስቸኳይ ይቁም ዶክተር አብይ የእርሶ ፓርላማ በአማራ ላይ ጄኖሳይድ መፈጸሙን አምኗል በአስቸኳይ ፓርላማው ይሄን ጄኖሳይድ የሚያጠና ወደፊትም እንዳይፈጸም የሚያደርግ የተጎዱትንም የሚክስ እውነተኛ ድርጅት ይቋቋም የአማራን ጄኖሳይድ ማስቆም ማጣራት እርምጃ መውሰድ ግዴታ ነው እንዲህ አይነት ድርጅት በአስቸኳይ ይቋቋም የአማራ ህዝብ ሆይ እየጠፋህ ነው እያጠፉ ነው ዝምታ አያድንም ላንተ ካንተ በላይ የለም ኢትዮጵያዊነት አማራን ጨምሮ ነው
አማራን ጨምሮ ነው። ኢትዮጵያዊነት አማራ ሲጠፋ ኢትዮጵያዊነት ይጠፋል። ኦሮሞ ሲጠፋ ኢትዮጵያዊነት ይጠፋል። ትግራይ ሲጠፋ ኢትዮጵያዊነት ይጠፋል። ይሄን የሚያስብ አማራ ሊጠቃ አይገባም። አማራ ይመክታል፣ ያሸንፋል። የአማራ ሀሳብ የሰለጠነ ነው። የአማራ ሀሳብ የሰለጠነ ነው። የአማራ ግኝቶች ኢትዮጵያን ያኮሩ ናቸው። አማራነት ኢትዮጵያን አሳፍሮ አያውቅም። አንድም አማራ የሚያሸማቅቅ ስራ አማራ መክት ተነስ ተደራጅ ዝምታ First of all, I would like to thank everybody who came out today to share, expose and explore truth. We are not here to represent a political group, religious affiliated entities. We are here to explode the truth, the genocide, the Holocaust of Amhara people, which has been committed against innocent civilian Amharas for the last 50 years. Somebody need to come out here, explode this truth, tell the entire world. We Amharas have been facing Holocaust for the last 50 plus years. Remember, Americans and the entire world, the Jewish people were exemplified, given as example who faced the Holocaust back in the 1940s or 30s. Amhara Holocaust may be tripled or quadrupled. It's worse than the Jewish Holocaust that we knew in history. So everybody across the globe needs to understand there is a clear, open and active genocide which was going on for the last 50 years. Somebody like me, a pure Amhara nationalist, need to come out and expose these truths, to tell the media, to tell the entire world. We Amharas are still facing the genocide which existed for the last 15 years. I am not reading anything. I am telling you the truth which comes out of my mind. This is not a fiction. This is a reality on the ground. Amharas are still facing Holocaust. Unborn babies are killed inside their mother's womb. Children are massacred in mass everywhere, every day in that country called Ethiopia. So somebody has to come out and expose this truth. The truth shall set every one of us free, nothing else. This genocide, this Amhara genocide, is painted in 20 plus different names. No, you cannot paint our real identity-based genocide, Holocaust, with different names. It is a purely Amhara genocide. You cannot call it like daily laborers genocide. You cannot give us a name saying victims. You cannot give us a name people genocide. You cannot give us a name saying Ethiopian genocide as if genocide was committed on Ethiopia by another country. This is purely 100% Amhara genocide. I'm sorry I look like I'm emotional, but my emotional status or state of mind is due to the real genocide committed on Amhara babies.